ተናስተለን ተከብራችሁ የህብር ሬዲዮ አድማጮች ያግራችን ወክታይ ሁኔታ በተመለከተ እንድንወያይ የቀድሞ የደነት ሹም አቶ አያሌው መንገሻን ጋብዘናቸዋል። በተለይም ምርጫውን ተከትሎ ከምርጫው ፊት የነበሩት ስጋቶች ከምርጫው በኋላ የታዩት ሁኔታዎችና ለወደፊቱም ምርጫውን ተከትሎ የሚመጡ ሰላም መረጋጋት በዛ ሀገር ላይ ኖራል ወይ በገዢው ፓርቲ በኩል ያሉት አመለካከቶችና በአጠቃላይ በሀገሪቱ ጸጥታ ውስጥ ከምርጫው አዜማ በሀገሪቱ ይደረጉ የነበሩ በጸጥታ ተቋማት ውስጥ የነበሩ እንቅስቃሴዎች ምርጫውን ተከትሎ ለመጡ አንዳንድ ውጤቶች ምክንያት አይደሉም ወይ የሚል ያለውን ነገር አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ አያሌው፣ እንደምሰነበቱ? ጤና ይስጥልኝ አቶ ሀብታሙ፣ እንዴት ሰነበቱ? እግዚአብሔር ይመስገን። እንግዲህ ምርጫው ያው ቆጠራው መቼ እንደሚያልቅ ግማሽ በግማሽ አሁንም ቆጠራው አላለቀም። 400 ምርጫ ክልሎች ብቻ ነው እንግዲህ ከ547 የተካሄደው። ትግራይ ሙሉ ለሙሉ አልተደረገም። ሶማሌ ገና ጳጉሜ 1 ነው የሚደረገው። በሌሎች ምርጫ በተደረገባቸው ቦታዎችም ችግር ያለባቸው የሚባሉ ቦታዎች አሉ። በተለይ ደግሞ ቆጠራው በእያንዳንዱ ጣቢያ ያለው ቆጠራ ለመጀመሪያ ጊዜ በአምስቱ ምርጫዎች ባልታየ ሁኔታ ከአምስት ቀን በላይ የወሰደበትና ዛሬም ግማሽ የሚሆኑት ምርጫ ክልሎች ገና ተቆጥሮ ያላለቀበት ሁኔታ አለና ይሄ ባለበት ሂደት ውስጥ እንደው ከምርጫው አዜማ ጀምሮ ገዢው ፓርቲ እንደው ምርጫው የተረጋጋ እንዲሆን ከፍተኛ የጸጥታ ስራ ሰርተናል። ደህንነቱ፣ የክልል የፌዴራል ደህንነት፣ በአጠቃላይ የጸጥታ መዋቅር እንደ አንድ ሰው እንደ አንድ አካል ተንቀሳቅሰው ውጤት ማምጣታቸውን ምርጫውን አስከትሎ በማግስቱ መግለጫ እስከ መስጠት ደርሰዋል እና በአጠቃላይ የምርጫውን ድባብ እንዴት አዩት? የጸጥታ ተቋማቱ ሚናስ ምን ነበር ይሄን ምርጫ ለማስፈጸም? በመጀመሪያ የጸጥታ ተቋማቱ መጀመሪያም ቢሆን ሽብር የሚፈጥሩት እነሱ ነበሩ እንጂ ህዝቡ ስላልሆነ በምርጫው ላይ ምንም ነገር ይከሰታል ብሎ ማሰብ አይቻልም። ቀደም ሲል ከምርጫው በፊትም ተናግረናል። ምናልባት ምርጫው ሊያውቁ የሚችሉ ሊያስቸግሩ የሚችሉ የመንግስት የጸጥታ ተቋማትና ከመንግስት ጋር ጥገኛ የሆኑ ሌሎች የታጠቁ ኃይሎች እና ሳይታጠቁ ህዝብን በፍጅት ላይ የተመሰረቱ አይዟችሁ የሚባሉ በቤተ መንግስቱ ትዕዛዝ በየቦታው የሚንቀሳቀሱ በተለይ ከ200,000 በላይ ደግሞ በአዲስ አበባ የሰፈረው የኢንተር ሃሞይ ቄሮ ቡድን ይሄ ነው። በመጀመሪያም ቢሆን እኮ ችግሩን ሲፈጥረው የነበረ ከተማ የሚያወድመው የነበረ ህብረተሰቡንም ሲያፈናቅል ሲገል የነበረ በጅምላም የሚቀብር በጅምላም የሚገል የነበረ ይሄ መንግስት ነው። ስለዚህ መንግስት ስለመሆኑ ደግሞ በተለያየ ጊዜ በወለጋ በቤንሻንጉል እና በአጣዬ በሰሜን ሸዋ በተለያዩ አካባቢዎች ጉዳቱ የደረሰባቸው የህብረተሰብ ክፍሎች እየተናገሩ ነው። ጉዳት ሲደርስባቸው ለወረዳ ለቀበሌ ሲያመለክቱ አይ ይሄ ቦታችሁ ሀገራችሁ ስላልሆነ መጤዎች ስለሆናችሁ ለቃችሁ ውጡኛ ልናደናችሁ አንችልም እስከ መባል ነው የደረስ ነው። በወረዳም በቀበሌም ይሄ መዋቅራዊ መሆኑን በተደጋጋሚ እኔ እናንተ ስንነጋገረው የነበረ ነው እና መዋቅራዊ የሆነ ፍጅት፣ መዋቅራዊ የሆነ ሽብርና መዋቅራዊ የሆነ አንድም የህብረተሰብ ክፍል ከትምህርትና ከኢኮኖሚ የማግለል ከፖለቲካ ስልጣን የማግለል ስራ ይሰራ የነበረው መንግስት ስለሆነ መንግስት ስለራሱ ምርጫ ብሎ ለራሱ ሲል ምናልባትም ብዙ ችግሮችን ሳያደርስ በሰላም ምርጫውን አጠናቆታል ብሎ መግለጽ ይቻል ይሆናል። ግን በሰላምም ያለቀ ምርጫ አይደለም። በኢትዮጵያ ውስጥ ምርጫ በተከሰተ ቁጥር ሰዎች ያልቃሉ፣ ኢኮኖሚ ይወድማል፣ ህብረተሰቡ ሽብር ውስጥ ይወድቃል። ምርጫው እስኪጠናቀቅ ድረስ ሰላም የለንም ብለው እንቅልፍ የሚያጣ ነው የኢትዮጵያ ህዝብ። ምክንያቱም በየምርጫው ጊዜ ሲያልቅ ነው የሚያውቀው። በጅምላ ሲታሰር ሲጋዝ ነው የኖረው። በጣሊያን ዘመን በጭነት መኪና እያጋዘ በየጦር ሰፈሮቹ እና በየዋሻዎቹ ያጉር የነበረው የጣሊያን ወራሪ ኃይል ያንን የተመለከተ ያንን ታሪክ የተረዳው ህወሓት ይህን ሲፈጽም ነበር። በ50,000 100,000 ሲያጉዝ ነበረ። ያኔ አመፅ ስለነበረ ነው። ለውጥ ፈላጊው የህብረተሰብ ክፍል ተነስቶበት ስለነበረ ነው። አሁን ደግሞ ህብረተሰቡ ስለፈራ ስለተሸማቀቀ በተለያየ ሁኔታ ተጠፍሮ የተያዘ በመሆኑ ለአመፅ የሚነሳ ህዝብ ስላልነበረ ሁከቱን የሚፈጥረው መንግስታዊ አካልና ከመንግስት ጋር ጥገኛ የሆነው ሌላው ክፍል ስለሆነ እነሱ አልፈጠሩትም ለራሳቸው ሲሉ። ግን በወላይታ ውስጥ ተቀጥቅጦ ተገሏል። ሰላም አለመኖሩ ነው የምታየው። ሰሜን ጎንደር ውስጥ ዳባት ወረዳ በታጠቁ ኃይሎች የፖሊስ እና የሚሊሻ አባላት ተመተዋል። በሌሎችም አካባቢዎች እንደዚሁ አምቦ አካባቢ፣ ግንጭ አካባቢ የተመቱ ሰዎች እንዳሉ ምርጫ ጣቢያው አካባቢ ታይቷል። ስለዚህ በአንጻራዊነት ሰላም የሰፈነበት ባይሆንም ግን መንግስት ለራሱ ምርጫ ሲል ህዝብን ከመጨፍጨፍና ከማፈናቀል የታቀበበት ጊዜ ነው ብለን ልናስቀምጠው እንችላለን። ዞሮ ዞሮ ግን
ምርጫው የምርጫው ሁኔታ ድባቡ ይሄን ሲመስል በአጠቃላይ በምርጫው ላይ የነበሩ ችግሮች ያሉ ችግሮችም ቢሆኑ ለስድስት ቀናት ያህል ውጤቱ ተቆጥሮ አለማለቁ ስርዝ ድልዝ መብዛቱ በማጓጓዝ ሂደት ውስጥ የተለያዩ ስህተቶች መፈጠራቸው በሌላ በኩል ደግሞ የመንግስት ግልጸኝነት መጥፋት እና ያልተጠበቁ ውጤቶችም እየታዩ መሆን ያልተጠበቁትን ውጤቶች ለመሸፈን መሞከር እነዚህ ሁሉ ነገሮች አሉ። ዞሮ ዞሮ ግን በመንግስት በኩል የሚባል አባባል አለ። በአይነቱ ስድስተኛው ሀገራዊ ምርጫ በአይነቱ የተለየ ነው የተባለበት በአይነቱ የተለየ ነው ሊባል ከሆነ የተለየ የሚያደርገው አንደኛው ሀገራዊ ፈተናው የበዛበት ጊዜ መሆኑ ካልሆነ በስተቀር በሱዳን በህዋት በቅማንትና በኦነግ ሰራዊት የተወረረበት እና ችግሮች የተባባሱ የሄዱበት ኢኮኖሚውም ከሞተበት መንግስት ማስተዳደር ያቃተበት ራሱ መንግስት አሸባሪ ሆኖ የተሰለፈበት ጊዜ መሆኑ የተለየ ያደርገዋል። ሌላው ዋናዎቹ ተወዳዳሪዎች በታሰሩበት ወቅት መሆኑ የተለየ ያደርገዋል። ለምሳሌ ጆሃር፣ በቀለ ገርባ፣ እስክንድር እና ከእስክንድር ጋር ያሉ ሌሎችም የባልደራስ አባላት በሙሉ እነዚህ ሰዎች ከፍተኛ ድምጽ የሚያመጡ ሰዎች ተወዳዳሪ ሰዎች ናቸው። እነዚህ ሰዎች በታሰሩበት መሆኑ ለየት ያደርገዋል። ሌላው የምርጫ በስራ ቀን መሆኑ ከሌሎች ምርጫዎች አሁን ሌሎች ምርጫዎች እሁድ ነው ሲደረጉ የኖሩት። ሌላው ቀርቶ በደርግ ጊዜም የተሞከረ ምርጫ ነበረ ከ1981 ጀምሮ እና ከ1978ም እንደዚሁ ጀምሮ በተለያየ ጊዜ ምርጫዎች ተከናውነዋል። እሁድ በዓላትን ተገን ተደርጎ ነው ይደረግ የነበረው። ይሄ ለየት ያደርገዋል። አንደኛ ደሃገር ናት ደሞ የሥራ ሰዓትን ሙሉ በሙሉ ጎርተ ሥራ ዘግተ አትስሩ ግድ የለም ምረጡ ማለት የተለየ ያደርገዋል። ለሶስት ጊዜ ያህል ደሞ ምርጫው መራዘሙን የተለየ ያደርገዋል። ለሶስት ጊዜ የተራዘመ አንዴ በኮሮና ሌላ ጊዜ ደግሞ በጸጥታ ችግር ሌላም ጊዜ እንደዚሁ እና ይሄም አንዱ ችግር ነው ማለት ይችላል። ሌላ የተለየ የሚያደርገው በሶማሊያ ባህረሪና በትግራይ እና በአብዛኛው ደግሞ በከፊል በ102 የምርጫ ጣቢያዎች በቤንሻንጉል እና በተለያዩ አካባቢዎችም ምርጫው በአግባቡ ሳይተናወን መቅረቱና ለሌላ ጊዜ የተላለፈ መሆኑን ስታይ ሰኞ ምርጫ እየተደረገ ሲዳማ ማክሰኞንም እንዲጨመር የተደረገበትና የተዝረቀረቀ አይነት አሰራር መኖሩ የተለየ ያደርገዋል። 2.5 ቢሊዮን ብር ከመንግስት ተመድቦለት ያውም ደግሞ ዓለም አቀፉ ህብረተሰብ ከሚረዳው የተለያዩ ድርጅቶች ለምርጫው ማስፈጸሚያ ከሚረዱት ውጪ ይህ ሁሉ ተመድቦበት ግን ፍሬ የሌለውና ውጤት ያልታየበት ምርጫ መሆኑ ነው። አቶ ያሉ ምናልባት ምርጫው መንግስትን ህጋዊ ለማድረግና በአገሪቱ ላይ ያሉትን ጫናዎች ለመጣበት ነው። አዎ ለመጣበት ነው። እሱን ልዩም ያደርገው እየተባለ የሚገለጸውን ጉድለቶቹን እናሳይና ከዚህ ተነስተን ታዲያ ምርጫው ውጤት ይኖረዋል ወይ ለማለት ነው። ሌላው የምርጫ ካርድ እያንዳንዱ ሰው በአማራ ክልል እንኳን እስከ አራት ካርድ ይዞ የተገኙ አሉ። በሌላ በኩል ካርዱ ላይ ምልክት ተደርጎበት የሚመርጡትን አረጋግጠው ራሳቸው ምልክት አድርገው የመጡ ሰዎች የተገኙበት አጋጣሚ መሆኑ፣ በሌላ ካርድ በየቤቱ የታደለበት በርካታ እጩ የተገደለበት የማይታወቁ የምርጫ ጣቢያዎች የተገኘበት የሚታወቁትም የተዘጉበት ከ60% በላይ በኦሮሚያ ምርጫ በብልጽግና ብቻ የተሸፈነበት ተፎካካሪ ድርጅት ያልተገኘበት፣ ሌላ የአፍሪካ ህብረት ታዛቢዎች ከ1997 ምርጫ ጀምሮ ማየት እንችላለን። እነሱም በትዝብት ላይ ከ107 በላይ ጉድለቶች ያዩበት፣ ጉድለቶቹም በጦር ሰፈሮች፣ በፖሊስ ጣቢያዎች፣ በማረሚያ ቤቶችም ምርጫ ጣቢያዎች ተዘጋጅተው እንደነበረ የሚያሳዩ 107 የሚሆኑ ጥቆማዎች እንደደረሳቸው ያመለከቱበት አጋጣሚ መፈጠሩን ያየንበት ነው። ከአምስት ሳጥን በላይ ያልተቆጠረ ሳጥን በአንድ ቦታ ላይ በተለይ ወሎ አካባቢ የታየበት፣ ሌላ የምርጫ ካርድ እጥረት የተከሰተበት በተለያዩ ለምሳሌ 102 ጣቢያዎች በቤንሻንጉል እንዳይከናወን የተደረገበት፣ በደቡብ ደግሞ ሲዳማ ከ900,000 በላይ ካርድ የጎደለበት እንግዲህ ተመልከት። እና እነዚህ ሁሉ ጉድለቶች ባሉበት የተከናወነ ምርጫ ሀገራዊ ራዕይና ውጤት ይኖረዋል ብሎ መጠበቅ በራሱ የመንግስትን ባህሪ የምርጫውን ተልዕኮ ዓላማ ካለመገንዘብ የሚመነጭ ነው። በመሰረቱ ምርጫውን ያደረጉበት ምክንያት ዓለም አቀፍ ድጋፍን ለማግኘት፣ ዓለም አቀፍ ኢኮኖሚያዊ ድጋፍ፣ ፖለቲካዊና የዲፕሎማሲ ድጋፍ ለማግኘት፣
ተመርጫለሁ በሚል በተረጋጋ መልኩ የሚቀጥሉትን 5 አመታት የነበረውን አሸባሪነትና አስቸጋሪነት ለማስቀጠል ከመፈለገ መነጨ የተደረገ የምርጫ ሂደት ነው። ስለዚህ ህብረተሰቡ ከዚህ ምርጫ ምንም መጠበቅ አይገባው። ምክንያቱም ይሄ መንግስት ራሱን መንግስትን መልሰው የተከሉት ሌሎችም የተመረጡ ቢሆኑ ይሄ ማዝ ነው። አሁን ለአማራ ህዝብ ነው። የአማራ ህዝብ ማንንም ይመረጥለት ማንንም አሁን ባለው ሁኔታ ማንንም ቢመረጥ ማንንም ነጻነቱን የሚያረጋግጥለት ማንንም አካል የለም። በካርድ የተመረጠ ኃይል ለደሞዝና ለቦታ ማግኛ ካልሆነ በስተቀር ከዚያ በዘለለ የህብረተሰቡን ነጻነት የሚያረጋግጥ አይደለም። ምክንያቱም በጠበንጃ ኃይል ተጎትቶ የመጣ የህዋትን ኃይል የተካ የሱ ውላጅ ከሱ ማህፀን የተፈጠረ የወዴድ ቡድን ከመሆኑ ስለዚህ የነበሩት ማሸበሮች፣ ግድያዎች፣ ማፈናቀሎች ለተማና ህብረተሰብን ማውደም ኢኮኖሚንም ሙሉ በሙሉ የመዝረፍና የማውደሙ ተግባርና ተልእኮ ይቀጥላል። ምክንያቱም ተልእኮውን የሚያውቅ ሀገራዊ ራዕይ ያለው ሉዓላዊነትን የሚያረጋግጥ መንግስት ቢሆን ኖሮ በሱዳን ሀገሪቱ ተወራ ያለ በህዋት ከፍተኛ ጦርነት ውስጥ የገባበትን የተዘፈቀበትን ጦርነት ሳይፈታ አቶ ያለው እንግዲህ ጠቅላይ ሚኒስትሩ ከምርጫው በኋላ እንዲተላለፍ የተደረገው ቃለ መጠይቃቸው ላይ የሱዳንም የኤርትራንም ጉዳይ በስምምነትና በንግግር እንፈታዋለን ብለዋል። በሌላ በኩል የምርጫውን ተከትሎ እንግዲህ በሰላም መጠናቀቁ ሁሉንም ያስደስት ነው። ሰላም ሲባል በአንጻራዊነት ለማለት ነው። ምርጫውን ተከትሎ የተገደሉ ሰዎች አሉ። ምርጫውን ተከትሎ የተደበደቡ የታሰሩ ሰዎች አሉ። ዞሮ ዞሮ ግን በአጠቃላይ ቀደም ሲል እንዳሉት በ10,000 የሚቆጠሩ ወጣቶችን በምርጫ ማግስት ማፈስ፣ መደብደብ የመሳሰሉት ነገሮች አስቀድሞ የነበሩ ሁኔታዎች እንግዲህ አልነበሩም እና ጸጥታ ተቋሙ በዚህ ደረጃ ምርጫውን የማይቆጣጠር ከሆነ አንዳንድ እቅዶችን አውጥቶ ነበር የሚል መረጃዎች እየወጡ ነው። እንደው በዛ ደረጃ የሚታወቁ ነገሮች ነበሩ ወይ የተዘጋጁባቸው ነገሮች? አዎ፣ ለምሳሌ 10,000 20,000 ለምን አልታሰሩም ለምትለኝ 10,000 20,000 ለአመፅ አልወጡም። አሁን ያልወጡበት ምክንያት አንደኛም ተደናግረዋል ህዝቡ፣ በሁለተኛ ደረጃ ተስፋ ቆርጧል። የሚያታግለው መሪ ድርጅት አጥቷል። በዚህ ምክንያት እኛ እናደርገው የነበረውን ቅስቀሳ እንኳን አንዳንድ የፖለቲካ ድርጅቶች አሁን የተመረጡ የተባሉ አርፋችሁ ተቀመጡ፣ በአመፅ ሳይሆን በሰላማዊ ትግል ነው ነፃነታችሁን የምታረጋግጡ ብለው ነው የሰበኳቸው። ስለዚህ ህብረተሰቡ እስካላመፀ ድረስ በየቤቱ እየሄድክ እያፈስክ የምታስርበት መሰረታዊ ምክንያት የለም። ህብረተሰቡማ ስለፈራ በቤቱ ውስጥ ተቀምጧል። በሌላ በኩል ይህን ምርጫውን መሰረት አድርጎ የተለያዩ የተከሰቱ ነገሮች አሉ። ህብረተሰቡ ዝም እንዲል እንዲፈራ ተሸማቆ ራሱን ሳይሆን መንግስት የሚፈልገውን እንዲያደርግ የተደረገባቸው ሁኔታዎች አሉ። ባለፈው ጊዜ የገለጽኳቸው ከ200,000 በላይ ጭሮች በአዲስ አበባ አካባቢ መስፈራቸው፣ ከ100,000 ያላነሰ ደግሞ የኦሮሚያ ልዩ ኃይል በአዲስ አበባ አካባቢ እንዲሰፍርና በአራቱ መውጫ ኬላዎች አካባቢ ጦር ሰፈሮች እየተመሰረቱለት በተለያዩ አዳራሾች ባልተጠናቀቁ ቤቶች እንዲያርፍ እየተደረገ የማሸበር አዲስ እና ዘመናዊ ዩኒፎርሞች እና ጦር መሳሪያዎች ይዞ ሌላው ቀርቶ የተወሰነም መከላከያ ሰራዊት ትግራይ ውስጥ ሄዶ መዋጋትና እዛ ያለውን ኃይል ማጥፋት ሲገባው አዲስ አበባ ከተማንና ሰላማዊ ሰው ለማሸበር ግን የተለያየ ዩኒፎርም እየተለበሰ በአዲስ አበባ ከተማ በተለያዩ ቤቶች በእያንዳንዱ ቤት በር ላይ በእያንዳንዱ መንገድ ላይ ቆሞ እስከ መሳሪያው የታየበት አጋጣሚ ነበረ። በሌላ በድሮች፣ በእቁቦች፣ በተለያዩ የሃይማኖት በዓላትና ዝክሮች እና የተለያዩ ማህበራዊ ግንኙነቶች ወቅት እያንዳንዱ የቄሮ የልዩ ኃይል የኦሮሞ ወይም የኦህዴድ ካድሬዎች የማስፈራራት መልእክቶች ያስተላለፉ ነበር። በአዛውንቶች፣ በተለያዩ በአካባቢው ተደማጭ የሆኑ የራሳቸው አባሎች አማካኝነት መልእክቶቻቸውን ያስተላልፉ ነበር። ብልጽግና ባያሸንፍ አማራ የሚባለው ህዝብ ከአዲስ አበባ ይባረራል። ብልጽግና ባያሸንፍ በሌሎች በአጣዬና በቤንሻንጉል የተከሰቱ አይነት ድርጊቶች እና ፍጅቶች ይከሰታሉ። ስለዚህ ያለው አማራጭ ብልጽግናን ማስቀጠል ነው። ብልጽግናን ካላስቀጠል ነው ህወሓት ዘሎ ይገባል አዲስ አበባ ድረስ። አሁን እኮ ሁልጊዜ በምትፈራው ነገር ማስፈራራት የሚባል ነገር ህወሓት ስለሚመጣብህ ህወሓት ትናንት እንዲህ ያደርግህ ስለነበር ዛሬ ግን እኔ ባፈናቅልህ አርፈ ተቀመጥ እየተባለ ህወሓትን እንደ ጅብ ህወሓትን እንደ ሰይጣን በማስፈራራነት ተይዞ የሚሰራ የፖለቲካ ስራ አለ እና እነዚህ ሁሉ ማስፈራሪያዎች ሲሰሩ ስለነበረ ህብረተሰቡ አላመፀም። ህብረተሰቡ ለመብቱ አልተነሳም። አንድ የሚያደርገው በርካታ ነገር እንዳለ ሆኖ የሚያስተባብረውም አላገኘም። ስለዚህ በዚህ ምክንያት አላመፀም። ስላላመፀ ወደ ማጎሪያ ቦታዎች፣ ወደ እስር ቤቶች ወይም ወደ ጦር ሰፈሮች አልተጓዘም።
በአንጻራዊነት ሰላም ነበር ሰላምን የፈጠረው ህዝቡ ነው ራሱ እንጂ መንግስትማ የተወሰነ ምልክት ቢያይኖረው ይፈጀው ነበር ስለዚህ ለህዝቡ ትልቅ ምስጋና አለ የአፍሪካ ህብረትም የአውሮፓ ህብረት ተወካዮችም የተናገሩት ለህዝቡ ትግስተኛ ነው ለረጅም ጊዜ ታግሶ የመምረጥ ብስለት አለው ስለዚህ ህዝቡ የተለየ ጨዋ ህዝብ ነው እንዳሉት ጨዋነቱ አዳ ነው እንጂ እነሱማ ሊፈጁት ነበር ቄሮንም ያሰማሩ ልዩ ኃይሉ ነው ከ120 ሺህ በላይ በአዲስ አበባ አካባቢ ያስገብተው የተለየ ጦር መሳሪያት ይዘው እንትን በየቦታው አሰማርተውት የነበረውና በዚህ መልኩ ነው የማየው ሌላው አቶ አያሌው እንግዲህ ከምርጫው በኋላ እንደምንም ስልጣናቸው ከተረጋጋ በኋላ ሰላም ይሰጡናል ብሎ የሚያስቡ ወገኖች አሉ። ቀደም ሲል ያጠቀሷቸው ነገሮች አሉ። በለክሶ ቤት በተለያየ ቦታ ላይ ሳይቀር አዲስ አበባ ውስጥ በከፍተኛ ደረጃ እሱ የጠቀሷቸው ቅስቀሳዎች ነበሩ ከምርጫው በፊት። ያ ሁኔታ እንግዲህ በተወሰነ ደረጃ ምናልባት አገልግሎታቸው እንደሆነ ወደፊት የሚታይ ነው። ዞሮ ዞሮ ግን በዛም መንገድ እንኳን ድምጽ ከተሰጠ በኋላ ይሄው ለቀናት አዲስ አበባን ጨምሮ ድምጽ ቆጠራው በግማሽ ምርጫ ክልሎች እንግዲህ ዛሬም አልተጠናቀቀምና ምናልባት ምርጫው አሁን ምርጫውን ተከትሎ ሰላም አምጥተናል መረጋጋት አምጥተናል ብለዋል እርሶ ቀደም ሲል ተቀሷቸዋል። የተለመደ ቁማራቸውና ወደፊትም ብሔር ተኮር ጥቃት ሌሎች ማፈናቀሉ ይቆማል ብለው የሚያስቡ ወገኖች አሉና ከምርጫው በኋላ እርሶ ያለውን የጸጥታ ሁኔታ ሲገመግሙት ወደፊት ከምርጫው በኋላ መንግስት ስልጣን የተረጋጋ ብሎ ሁኔታ ሰላም ይሰጣሉ ለህዝቡ? ይሄ እኮ የካርድ የመጣልና ያለመጣል ጉዳይ አይደለም። የመጻጻፍ ያለመጻጻፍ፣ የምርጫ ጊዜን የመጠበቅ ያለመጠበቅ አይደለም። የህዝብን ሰላምና ደህንነት የመጠበቅ ጉዳይ መንግስት ኃላፊነት ነው። መንግስት ካሉበት ኃላፊነቶች ውስጥ ለህብረተሰቡ የልማት ተቋማትን ማቋቋም፣ መሰረተ ልማት የሚባሉትን መዘርጋት፣ የህብረተሰቡን ሰላምና ደህንነት፣ የትምህርትና የጤና ተቋማትን መገንባት፣ እነዚህን የመሳሰሉ ስራዎች መስራት ነው። እነዚህን ሳይሰራ የኖረው ካርድ ስላልተጣለለት ነው ብሎ የሚሞኝ ካለ እሱ የዋህ ነው፣ ወይም ደግሞ እያወቀው ፖለቲካውን የሚያታለል ነው። በመሰረቱ በካርድ አይደለም። የነ አብይ ወይም የኦህዴድ አገዛዝ ካርድ ስለጣልክለት ብቻ ሳይሆን ታቦት ስለጫንከውም የሚለወጥ አይደለም። ይሄ ፖለቲካዊ ስትራቴጂ ነው። ፖለቲካዊ ስትራቴጂ ስለሆነ እነ አባዱላ የዘረጉት ከዚያም በፊት ደግሞ ኦነጎች የዘረጉት ለኦነጎቹም ቢሆን ህወሓትና ሻቢያ የሰጧቸው ስትራቴጂ ስለሆነ አማራው ከኦሮሚያ ክልል መውጣቱ ስለተመረጠም ስላልተመረጠም አብይ ስለተባረረም ከስልጣን አይቀርም። ምክንያቱም ይሄ የአብይ ስትራቴጂ አይደለም። ይሄ በኦሮሞ ወጣቶች አእምሮ የተቀመጠና ኦነግና ኦህዴድ ቀስቅሰው ያሰማሩት በልባቸው የቀረጹት አስተሳሰብ ነው። ሌላው ቀርቶ አንዳንድ ግለሰቦች ህገ መንግስት ቢቀየር ክልሎች ቢፈርሱ ምናልባትም የአማራ መፈናቀል ሊቀር ይችላል ይላል። በፍጹም ህገ መንግስት ወረቀት ነው። ወረቀትን በሰው አእምሮ ውስጥ ያለውን ነገር ተንኮል ወይም ብቀላ ወይም ሌሎች ተግባራትን አያስቀርም። ክልልን ስላፈረስከው ወለጋ የሚለውን ነገር፣ አርሲ የሚለውን ነገር፣ ሸዋ የሚለውን ነገር፣ ባሌና ሐረር የሚለውን ነገር እስካላነሳው ድረስ አዎ በባሌ የምትገኝ አማራ ውጣልኝ ከማለት አይቆጠቡም። በዚህ የሚዘናጋ ካለ እያወቀ የሚጠፋ በመሆኑ ራሱ ጥፋቱን ራሱ ይቀበለው ብለን ነው ልንወስደው የሚገባ። ስለዚህ ይሄ የኦህዴድ ስትራቴጂ ነው፣ የህወሓትም ስትራቴጂ ነው፣ የሻዕቢያም ጭምር ስትራቴጂ ነው። በአገርማችሁ ይሄ ስትራቴጂ የሚቀጥል ስትራቴጂ ነው። አሁን ኤርትራ ውስጥ እኮ አንድ አማራ አይኖርም በንግድ ዘርፍ። በመሰረት ትግራይ ውስጥ እኮ አንድ አማራ በንግድ ዘርፍ አይኖርም። ይህንን አይነት መሰል ተግባር ኦሮሞዎችም እንዲፈጽሙት ይፈለጋል። ቤንሻንጉሎች እንዲፈጽሙት፣ ደቡቦች፣ ሶማሌዎች፣ አደሬዎች እንዲፈጽሙት ወይም አፋሮችም እንዲፈጽሙት ይፈለጋል። ራሳችንን አንሸውድ፣ አናታል። በምንም አይነት ድርጊቱ አይቆም፣ እንዲያውም እየሰፋ ይሄዳል ብዬ ስናገር ወይም የሚመጣውን ነገር ስናገር እኔ እንደ አንድ መረጃ ሰራተኛ ነው የምናገረው እንጂ እንደ ፖለቲካ ተንታኝ ወይም ደግሞ እንደ ማህበራዊ ትስስር ወይም እንደ ታሪክ አይደለም የምናገር። ይሄ እንደ መረጃ ነው። እንደ መረጃ ሰራተኛ ስናገር ሁልጊዜ ስጋቴን ነው የምናገር። ስጋቴ እስከምን ይመነጫል? ከነሱ ስትራቴጂ፣ እኔ ከማውቀው ከነሱ ስትራቴጂ፣ እነሱ ከነደፉት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስትራቴጂያቸው፣ እቅዳቸው፣ ግባቸው፣ ፕሮግራማቸው አንጻር ነው የምናገረው። ስለዚህ ይሄ መሆኑ አይቀሬ ነው። ምርጫው ተከናውኗል። አሁንም ወለጋ ውስጥ ሰው እየተገደለ ነው፣ እየተዘረፈ ነው። በስፋት ግን ተስፋፍቶ ይቀጥላል። ይሄ እኮ እነ አባዱላ ያስቀመጡት እኮ ቡድን ነው የተቀመጠው። አባዱላ እኮ የጻፈው ነው በ1996
እሱ ያስተላለፈው ሰርኩላል ነው ብዬ ነው እኮ ባለፈው የገለጽኩት። እሱ ሰውዬ አለ እሱ ሰውዬ አለ እሱ ሰውዬ ደግሞ አመለካከቱን ያሸከማቸው ወጣቶች ናቸው የተሰማሩት። እነዚህ ሰዎች ደግሞ ተግባር ያደርጋሉ። አንድም የኦነግ ስትራቴጂ ነው፣ ሁለትም የኦህዴድ። ለምሳሌ በእናንተም ዜና የተገለጸ አለ ባለፈው ጊዜ የደደሳ ወንዝ አንገር መስኖ ፕሮጀክት ተብሎ ለ58 ሺህ አርሶ አደሮች መጠቀሚያ እንዲሆን ግዳያና ወረዳው እየተገነባ ነው። 1.3 ኪሎ ሜትር ርዝመት ያለው መስኖ ገብቷል። 14500 ሄክታር መሬትን የሚሸፍን የሚያለማ ነው። 80 ሜትር ከፍታ ብላችሁታል። እንደውም 10 ቢሊዮን ብር የሚፈጅ በጀት የተመደበለት ይሄ ወረዳ አያና ግዳ አያና ወረዳ ባለፈው ጊዜ እንደምታሳውሰው አንተ በተለያየ ጊዜ ዜና እንደምታቀርበው በርካታ አማራዎች የተፈናቀሉበት የተገደሉበት የደረሱበት ያልታወቁ አካባቢ ነው። ይሄ የሆነበት ምክንያት በየ በወቅቱም ተናግራል። የሆነበት ምክንያት ኦሮሚያን ለማልማት አማራን ማስነሳት ስለሚያስፈልግ ነው። ስለዚህ ነው ይሄ ፕሮጀክት እየተነደፈ ስለሆነ በዚያ መስኖ አካባቢ አማራ እንዳይኖር ይፈልጋል፣ እንዳይሻማ ይፈልጋል፣ በእነሱ የነሱን ጥቅም እንዳይጋራ ይፈልጋል። በሌላውም አካባቢ በትራክተር ማረስ ከተፈለገ ተበጣጥሶ ያረሰው የነበረው አማራ መልቀቅ አለበት ያንን ቦታ። ስለዚህ የሚቆም አይደለም፣ ምርጫ የሚከለክለው አይደለም፣ ምርጫ የሚከለክለው አይደለም። ስለተመረጥክ ስላልተመረጥክ ነው እንዴ ኃላፊነት? ሲገዛ ኖር አይደለ እንዴ ህዝቡን? ታዲያ ሰላም ማስከበር አይችልም? ስለዚህ የሚቆም አይደለም በሚል ብንይዘው ይሻላል። ራሳችን አናታለሁ። እሺ፣ እንደው አቶ ያለው ገዢውን ፓርቲ ብቻ መውቀስ ይቻላል? አንዳንድ ቦታዎች ላይ ህዝብ ተናንቆ ምርጫ አስፈጻሚዎቹም ለህሊናቸው የተሰጣቸውን ኃላፊነት ተወጥተው አንዳንድ ቦታ ላይ በግልጽ ገዢው ፓርቲ ከፍተኛ ተጽዕኖም እያደረገ ዞር በል ብለው የህዝቡን ድምፅ በአግባቡ ቆጥረው ይፋ ያደረጉባቸው ቦታዎች አሉ። በአብዛኛው ደግሞ እጅ ጥምዘዛው፣ የተለያዩ ተጽዕኖዎቹ፣ አስቀድሞ ሲደረጉ የነበሩ ብልግናዎች አሉ። ያው ቀስ በቀስ እየወጡ ሌላው ቀርቶ የመንግስት ደጋፊ የሆኑ ተቃዋሚዎች እንኳን ሳይቀር ምርጫ ይደገም ያሉባቸው ቦታዎች አሉ። ወደ ፍርድ ቤት እንሄዳለን እየተባለ ያለበት ሂደት አለ። እንደው አማራ ክልል ላይ ያሁሉ ህዝባዊ እንቅስቃሴ፣ ያሁሉ ህዝባዊ ተቃውሞ በተደረገ በጥቂት ጊዜ ውስጥ ነው ይሄ ምርጫ የተደረገው። ነገር ግን እንግዲህ ቀደም ሲል ብአዴን የነበረው አሁን የአማራ ብልጽግና የሚባለው የእነ አቶ ሽመልስን በአደባባይ የሚያመሰግነው ኃይል ደግሞ እንደውም በምርጫ የተመረጠበት ሁኔታ አለ። ይሄ የጎጥ ፖለቲካ አማራ ክልል ውስጥ ዛሬም የቀረ አይመስልም እና አጠቃላይ ሂደቱን ከማየት አጠቃላይ በአማራ ላይ መጣውን ህልውና አደጋና ችግር ከማየት ይልቅ ጎንደሬው ጎንደር የመደገፍ ጎጃም ጎጃም፣ ወሎ ወሎ፣ ሸዋ ሸዋ እየተባለ እንዲህ እነሱ ባሰቡት ስትራቴጂ አማካኝነት የመከፋፈልና እርስ በርስ ጣት የመቀሳሰር ነገሮች አሉና ይሄ ባሉበት ሁኔታ ውስጥ ገዢውን ፓርቲ ብቻ ተወቃሽ ማድረግ በቂ ነው ወይ? አይደለም። በመሰረቱ ገዢውን ፓርቲ ህወሓትንም ሆነ ኦህዴድን እኮ በገዥነት እንዲቀጥልና ተጠናክሮ እንዲሄድ የአማራ ምሁራን መሪ ማነው ሚና ከፍተኛ ነው። የአማራ ምሁራንና የአማራ አርሶ አደር ራሱ የአማራ አርሶ አደር፣ የአማራ ወዛደር፣ የአማራ መንግስት ሰራተኛ ሚና ቀላል አይደለም። የህወሓት መንግስት 27 ዓመት እንዲገዛ የአማራ ሚና ቀላል አይደለም። ከመጀመሪያ ከመግዛቱም በፊት በትግራይ ወሰኖች የነበረው የአማራ አርሶ አደር ህወሓትን ቤተ መንግስት ለማስገባት የተጫወተው ሚና ቀላል ሚና አይደል። ከድል በኋላ እኛ በተዋጋ ነው እናንተን ዱቄት እና እቃ እያሸከምናችሁ መጣን እንጂ ተዋጊዎች አይደላችሁም ብሎ ተመጻደቀ የህወሓት መሪዎች እንጂ የተዋጉላቸው ከአማራ ክልል የመረመሏቸው አርሶ አደሮች ናቸው። ስለዚህ ህወሓትን ለድል ያበቃውም አማራ ነው። ህወሓትን 27 ዓመት እንዲገዛ ጠቀሜታ ያለው ትልቅ ሚና የተጫወተው የአማራ ምሁር፣ የአማራ መንግስት ሰራተኛና የአማራ አርሶ አደር ነው። አርሶ አደሩ በግብሩ መንግስት ሰራተኛው በችሎታው በእውቀቱ፣ ምሁሩም በምክሩና በተለያ በአደርባይነቱ። ስለዚህ አሁንም ያ ነገር አለ። ህወሓትን ያገለገለው ኃይል ኦህዴድን እያገለገለ ነው ያለው። ስለዚህ ብአዴን አንደኛ፣ ብአዴን ሁለተኛ፣ የተለያዩ የፖለቲካ ድርጅቶች የአማራን ህዝብ ይከፋፍሉታል። የሚከፋፍሉት እንዲጠቀሙበት ስለሚፈልጉት ነው። አንድ ከሆነማ ተባብሮ ለድል ይበቃል፣ ይታገላቸዋል። ስለዚህ አንድ መሆን የለበትም እንጂ አሁን ጎንደር አገኘው ተሻገር ተመረጠ፣ ጎጃም ደግሞ አብን፣ ሁለቱም ተመሳሳይ ነው ለኔ። ሁለቱም የአማራ ድንቃራዎች ናቸው። ግልጽ ልንገር፣ አሁን ብዙ ሰው ያልተረዳው ነገር አለ። የተለያዩ የፖለቲካ ድርጅቶችን አይቶ ጎጃም ድል ተገኘ፣ እዛ ጎንደር ደግሞ ውድቀት ነው። በፍጹም ሁለቱም አማራ የሚፈልገውን እየተናገሩ ለሚቀጥለው 5 ዓመት
በ92 97 2002 የኢትዮጵያ የወጣቶች የነጻነት ትግልን እንዳደናቀፉት ግለሰቦችና የፖለቲካ ድርጅቶች አሁን የሚያደናቀፍ ህጋዊ የፖለቲካ ድርጅት ተሰየመለት እንጂ ታዲያ እነሱ እኮ ተቃዋሚ ቢሆኑ ኖሮ እነዚህ ኃይሎች የሚባሉት እንደነ ጆሃር እንደነ እስክንድር እንደ ሌሎች ታስረው ነበር። በመሰረቱ አሁንም ያማራ ህዝብ ቁማር እየተበላ ነው። ግልጹልን ጋር ቁማር እየተበላ ነው። አሁን ትናንትና የዋህ ስለሆነ ወይ ደግሞ መደበቅ ስላልቻለ ድላድራጅነቱ ከመጠን በላይ ስለኮፈሰው ብዙ ተናገረ ሽመልስ እንጂ አሁንም ሁለተኛውን ቁማር ጀምረውናል። ሁለተኛው ቁማር የተጀመረው ጎጃም ውስጥ አብነ ተመርጦላችኋል በቃ ቻሉት፣ ጎንደር ውስጥ ደግሞ ባዕዴን ነው። ሁለቱም ግን የተመሳሰለ ተልእኮ ያላቸው ከዚያ የዘለለ ዓላማ የሌላቸው ህዝብን አታግሎ ለድል ለማብቃት ሞራልም ሆነ ፍላጎት የሌላቸው ቡድኖች ናቸው። ይልቁንም የአማራ የሚፈልገውን የሚናገሩ ሲያሚያቸው ዶክተር ፕሮፌሰር እየተባሉ ነገ ከነገ ወዲያ ወዳል ተፈልገ ችግሩ ተከተውት ሁለተኛውን ቁማር ተበልቶ ከአምስት አመት በኋላ ለዳግም አመጽ የሚነሳ አማራ ይታየኛል። ስለዚህ ጎንደሬ ማለት ወጃሜ ማለት ሽወዬ ማለት ወይም ወሎዬ ማለት ስህተት ነው። ከፈለግ እያንዳንዱ አማራ ከፈለገ አንድ ሆኖ ይታገል። ይቺን የጠላት ወሬ መስማት የለበትም። የጎጃም ሰዎች የተሻለ መርጠዋል በፍጹም በዚህ መሄድ የለበትም። የጎንደር ሰዎች የተሻለ መርጠዋል በፍጹም በዚህ መሄድ የለበትም። መሆን ያለበት ወደ ተባበረ ክንዱ መመለስና ሁሉም ጠላቶቹ አሰብስፈው እየጠበቁት ስለሆነ ምናልባትም አሁን የትግራይ ውስጥ የምታየው ጦርነት እጅግ እየገፋ ነው ያለው። በመከላከያ ላይ የደረሰው ጉዳት አለ፣ ሰፊ ጉዳት አለ። ምክንያቱም ብርኮኛ ወታደሮች ናቸው እንጂ ጠንካራ የጦር መኮንኖች እየመሩት አይደለም። በዚህ ምክንያት ከፍተኛ ችግር አለ። በልዩ ኃይላችንም ላይ እየደረሱ አሉ። አሁን በራያ አካባቢ ይሄ ሁሉ ምስቅልቅል ባለበት ሁኔታ ቀጣዩ ሁሉም ሊበላው ያሰበው ኦህዴድም ሊበላው ያሰበው ኦነግም ሻዕቢያና ህወሓት ሊበሉት ያሰቡት አማራንና የአማራን ክልል ነው። ስለዚህ የአማራ ህዝብ ወደ አንድነት ተሰባስበህ ወደ አንድነት እያሰብክ ጎጃም ጎንደር እያልክ በውሃ መሀል ላይ እኮ ያለው አሁን ሸዋንና ጎጃምን ጎንደርና ጎጃምን የሚለያየው አባይ ነው፣ ወንዝ ነው የሚለየው። በወንዝ የተለየ ለአስተዳደር እንዲያመቻቸው ጎጃም ጎንደር አሉት እንጂ ተመሳሳይ ስነ ልቦና፣ ሃይማኖት እና ፍላጎት፣ የዘር ሀረግ፣ ደም እና ታሪክ ያለው ህዝብ ነው። ስለዚህ እንደዚህ ብሎ መከፋፈሉ ትርጉም ስለሌለው ለብልጽግና ስለሚረዳ ነገ ከነገ ወዲያ ደግሞ ህወሓት የጦርነቱን ሁኔታ እያሰፋው መጥቶ ያልሆነ አደጋ እየተከሰተብን ስለሆነ ህወሓትን በመፍራት ለነገሩ ብልጽግናን መደገፍ የለብንም። ብልጽግና መጥፋት አለበት፣ ሙሉ በሙሉ መጥፋት አለበት። ከዚያ ቀጥሎ ደግሞ ህወሓትንና ሌሎችንም በተጓዳኝ ማስወገድ መቻል አለብን። አማራዊ የሆነ ትግል ካላካሄድ ሁሉም ጠላቶቻችን ናቸው፣ ያጠፉናል። ስለዚህ ጎጃም ጎንደር የሚለውን በወንዝ የተከፈለ ድንበር መሰረት አድርገን ያልሆኑ የፖለቲካ ውድቀት ውስጥ ችግር ውስጥ እንዳንገባ ሰጋለሁ። ስለዚህ ወደዛ ብንሄድ ጥሩ ነው። አሁን ለኦህዴድና ለህወሓት የሚጠቅመውን ስራ እነሱ ያመጡልንን ስትራቴጂ ተሸክመን እያራገብን ስለሆነ ከዚህ አስተሳሰብ ብንወጣ ጥሩ ነው ነው የምለው። አመሰግናለሁ። ሌላው እንግዲህ ምናልባት ያው የአመለካከት ጉዳይ ሊሆን ይችላል። በተወሰነ ደረጃ በተቃዋሚ ደረጃ የተሰለፉትም እርስ በርስ መከፋፈል ለዚህ አስተዋጽኦ አላደረገም ወይ? ምክንያቱም ምሳሌ አብንና ባልደራስ ሌሎችም ሆነው በጋራ ቢያንስ አዲስ አበባ ላይ አንዱ አንዱን እንዳይፎካከር ሆኗል። በሌላ በኩል ደግሞ ያችኑ ያለችውን ድምፅ በእያንዳንዱ ምርጫ ጣቢያ እንግዲህ 1500 ነው የሚመዘገበው። 4-5 ቦታ ተቃዋሚዎች መከፋፈላቸውስ ውጤት አላመጣም ወይ? በአንድ በኩል እንዲህ አይነቱ ድክመት እንዲፈጠርና ገዢው ፓርቲ የሚያገኛቸውን የተወሰኑ ድምፆች በራሱ መንገድ የተወሰኑ መሻሻሎች መደለዝ መሰረዙም የመጣው ከዛ መደፋፈር አኳያ ነው እና ተቃዋሚዎች ተከፋፍለው ቆመው ባለበት ሂደት ውስጥ ምናልባት ቀጣዩ ጊዜ ምርጫውን ተከትሎ ሰላም ይመጣል፣ መግባባት ይመጣል፣ የፖለቲካ እርቅ ይመጣል፣ እንነጋገራለን ብለዋል ጠቅላይ ሚኒስትሩም እና ያንን ነገር ተግባራዊ ማድረግ የሚቻልባቸው ሁኔታዎች ይኖራሉ ወይ? ተቃዋሚዎችስ ከዚህ ስህተት መማር የለባቸውም ወይ? በመጀመሪያ ደረጃ እኔ ተቃዋሚ የሚባል ነገር ስለሌለ በሙሉ አሸናፊው መንግስት ነው ብለን ልንወስድ እንችላለን። ምናልባት ተቃዋሚ የአዲስ አበባ ባላደራ ሆነው ባልደራስ ሊሆን ይችላል። የባልደራስ አመራርም ቢሆኑ በጣም ሊወስኑ የሚችሉ ጠንካራ የፖለቲካ ሰዎች የታሰሩበት ምክንያት በምንም መልኩ በምንም መመዘኛ ከሀጫሉ ግድያ ጋር ትስስር እንደሌላቸው ይታወቃል። ግን የፖለቲካውን
አቅጣጫ እንደሚዘውሩት እንደሚለውጡት ሙሉ በሙሉ እንደሚለውጡት የታመነባቸው ሰዎች ከእስክንድር ጀምሮ ጆሃርና በቀለ ገርባ እንዲወጡ ሲደረጉ አላማ ነበረው በመሰረቱ። ስለዚህ እነዚህ ኃይሎች አለመኖራቸው አሁን ሙሉ በሙሉ መንግስት ያሸናፊነት ሚና እንዲኖረው አድርጓል። የተወሰኑ የባልደራስ ሰዎች በጥንካሬ ለመዝለቅ የሚደረግ ሙከራ ይኖራል፣ ግን የአዲስ አበባ ከተማ እንደ ፖለቲካ እና አሁን እንዳለው የዘር ፖለቲካ በኢትዮጵያ ውስጥ የአዲስ አበባን ከተማ በአንድ የፖለቲካ ድርጅት ያው አዲስ አበባ ከተማ ተመስርቶ ከአዲስ አበባ ከተማ ያልወጣ የፖለቲካ ድርጅት ነፃ ያደርገዋል ብሎ ማሰብ ዘበት ነው የሚሆነው። ምክንያቱም የአዲስ አበባ ከተማ ነፃ ሊወጣ ከሆነ ኢትዮጵያዊ ሊሆን ከሆነ የኢትዮጵያ ማዕከል ሊሆን ከሆነ የአፍሪካና የዓለም ማዕከል ሊሆን ከሆነ በመሰረታዊነቱ ዘረኛ የሆኑ የፖለቲካ ድርጅቶች ከኢትዮጵያ መጥፋት አለባቸው። ኦዴን፣ ህዋት እና ኦነግ ሌሎችም ዘረኛ የሆኑ በዘር ላይ የተመሰረቱ የፖለቲካ ድርጅቶች ከኢትዮጵያ መጥፋት አለባቸው። ከኢትዮጵያ ሊጠፉ ከሆነ እነሱ ክልላን አጥፍተናል፣ የተወሰኑ የህገ መንግስት ማሻሻያ አድርገናል የሚሉት ዘረኞች በተቀመጡበት ሳይሆን ሙሉ በሙሉ እነሱን በማስወገድ ስርነቀል ፖለቲካዊና ኢኮኖሚያዊ ለውጥ በማምጣት ብቻ አዲስ አስተሳሰብ፣ አዲስ ስትራቴጂና ፍላጎት ያለው ማህበረሰብ ወይም የሰዎች ስብስብ ያለው መንግስት ሲመሰረት ብቻ ነው የሁሉንም ፍላጎት የሚያሳካ መንግስት ኢትዮጵያ የሁሉም ብሔር ብሔረሰቦች ናት የሚል አስተሳሰብን የተሸከመና በዘረኝነት ቁራኛ ያልተበላሸና ያልተበረዘ ህሊና ያላቸው ሰዎች የሚመሩት ፖለቲካ ከሆነ ብቻ ነው አዲስ አበባ ነፃ የሚወጣው፣ አማራም ነፃ የሚወጣው። ስለዚህ አሁን ባሉት የፖለቲካ ድርጅቶች ተቃዋሚዎች አሸንፈዋል ወይም መንግስት ተሸንፈዋል ወይም መንግስት አሸንፈዋል የሚባልም አይደለም። ይሄን ያህል ፋይዳ የለውም። መንግስት ድል አድርጓል። አብዛኞቹ ለመንግስት ደጋፊና ጀሌዎች ደጋፊዎቹ ነው ምርጫውን አጅበው የተንቀሳቀሱ ናቸው በሚል ነው የምንወስደው እና ፋይዳ የለውም። በምክር ቤት ውስጥ እኛ የምንፈልገው ሊናገሩልን ይችላሉ። እኛ የምንፈልገውን ስለተናገሩልን አይደለም። እኛ የምንፈልገው ህዝባዊ አመፅ አስነስተው ዘረኛ የሆነውን መንግስት ከስር መሰረቱ ፈንግለው ጥለው አዲስ ስርዓት፣ አዲስ ተስፋ የሚሆን የሀገርን ሉዓላዊነት የሚጠብቅና ዘረኝነትን የሚጠየፍ አዲስ መንግስት ምስረታ ላይ የሚሳተፉ ሲሆኑ ብቻ ነው። ከዚያ በዘለለ ጥገና የለውጥን ከዚያ በዘለለ የአስተሳሰብ የቃላት ድርደራና የግለሰቦች ሹምሽር ነው የሚሆነው። የመንግስት ለውጥ አይደለም የሚሆነው እና ለውጥ የለውም። ሁሉም መንግስት ነው ብለህ ልትወስደው ትችላለህ። ምናልባት እንደው የሀገሪቱ ጸጥታ ሁኔታ የጸጥታ ተቋሙን ከዚህ ቀደም አንስተነዋል። ቀደም ሲል ህወሓት እንዳደረገው በአንድ ብሔር የበላይነት ለማድረግ እንቅስቃሴዎች ተጀምረዋል። በርካታ ስራዎች እየተሰሩ ነው። ያ በአንድ በኩል ሆኖ በሌላ በኩል ደግሞ ምናልባት ይሄ የውጭውን ጫና ተከትሎ አሜሪካም በአውሮፓ አገራት የታዘቡትም ምርጫውን ለመታዘብ የሞከሩ ቢያንስ በቡድን ደረጃ ተሰማርተው የተወሰነ ቅኝት ያደረጉ ያወጡት የጋራ መግለጫ እንግዲህ ቀደም ሲል የአሜሪካ መንግስት የያዘውን አቋም የሚያጠናክር ይመስላልና ከምርጫ በኋላ ድርድር፣ ሁሉን አቀፍ ድርድር እንዲደረግ ይባላል። በሌላ በኩል ገዢው ፓርቲ ደግሞ ድርድር የሚደረገው ውይይት የሚደረገው እሱ በሚፈልገው መሰረት እንደሆነ ቀደም ሲል ምርጫውንም ተከትሎ ጠቅላይ ሚኒስትሩ የሰጧቸው አስተያየቶች፣ ከዛም ቀደም ሲናገሩት የነበረው ነገር የሚያሳይ ነገር ነው እና ምናልባት የታሰሩትን ሰዎች በተወሰነ ደረጃ መፍታት ምክንያቱም ወላይታ አካባቢ የወላይታ ክልልነት ጥያቄ በሰላማዊ መንገድ ያነሱ የቀድሞ የዞኑ አመራሮች አሁን ተፈተዋል። በምርጫው ማግስት በወላይታ ያለው ምርጫ እንዲደገም ጥያቄ እየቀረበ ነው። በሌላ በኩል እንግዲህ እነ ጀዋርም ሌሎችም ቀስ በቀስ አላግባብ የታሰሩት እነ እስክንድርንም ለመፍታት ይችሉ ይሆናል እና ምናልባት ይህን መፍታታቸው በሀገሪቱ ሰላም ላይ የሚያመጣው አስተዋጽኦ የለም ወይ? ገዢውም ፓርቲ ምናልባት ተረጋግቶ እንዲቀጥል አያደርገውም? በፍጹም አያደርገውም። ምክንያቱም እሱም እኮ ያሰራቸው እስከ ምርጫው ድረስ ነው። ከዚህ በኋላማ ይፈታቸዋል እኮ እነዚህን ሰዎች ምናልባትም የአዲሱን ዓመት ምክንያት በማድረግ 2014ን ፕሬዚደንቷ ይቅር ብለናል ብላ ልትፈታ ትችላለች፣ ወይም እሷን የሚተካ ሌላ አሁን በግል የተወዳደረ ሰው አለ እና እነዚህ ሊሆኑ ስለሚችሉ ከምርጫ በኋላማ ይፈታሉ። በመታሰራቸው ሳይሆን አመፅ የሚመጣው ከተፈቱ በኋላ እነዚህ ሰዎች ባላቸው ህዝባዊ ተቀባይነትና ህዝቡን አነሳስተው ለአመፅ በመዳረግ በዚህ መንግስት ላይ የሚያስከትሉት ጫና ቀላል ስለማይሆን ነው። ስለዚህ አሁን ዛሬ ጀምሮም እኮ ሊፈታቸው ይፈልጋል አብይ። ግን ጆሃር ከወጣ በኋላ በቀለ፣ እስክንድር ከወጡ በኋላ ምንድነው ሊመጣብኝ የሚችል ምንድነው ሊያደርጉ የሚችሉ ነው።
فتو بيلك عشوا ودوج يميك أسود قصود كسكسا نجوارم يورمون وقت ملو بملو مين نتاسون عشوا الناس كندرم يادي سبانز مينك أنا كون عشوا سلزي النزي هني تواجي كستالونا ونجي خزي وعالمي فتواجوا سل فتواجوا جن سلام مت أعمال سعيد الله سلام يمي متعو سلام يمي متعو لما نجس زبل هي تجزا كتمام يودم أنت ميتفنا عقلك زب كل سلامي نوران شكر الله سلام وجن يمانونو سلامو يودير سلامنو يا مارحز بسلام عيد الله يكاري ويتوب يا حزب سلام جن عيد الله يبولت كين وشنا نت أنت فلاجوش سلام جن عيد الله يا سلام كل واقف سلام لي هون كهونة يأرم يأهدد يأهدد سند نا يأنق سند مرو بمرو ما تفعل الله بس أماران كأرم يا كل اللي موتات بأمارام كل اللي علون أمارا دمو كتمان يودمو يما سددونا كرم على الله سلذي سلام عيمت أمنا سلام عيمت أني سلف الله كسلام الله كوني سلام سلام مالو داير الله مكو سلام بيوننا باعري بن أرد سيلين يالجل سلام عيمت أم سلام إما عيمت أبد مكنات إن أهديد بني مراو أهديد براسو سراويت براسو يدل النت قام براسو يتلي أيو يسأك ثلاثة قامات النه عفنا مواكروش تكملت أيالة درد درد تدربو إنما ناتشو سلطان يزو يوسان النت مينا مينوراج أنت بفولتيكا وس مينا نورو يوسان النت يوسان النت يتدمماش النت يمادرجنا يماسفد سمتلكون لتفد سم كهونة يسأك تهايلو حزبوا النت يتلعب بس مهون اللبت كلهم يا عقريتو حزبوش بحال في النت يمياس كملت مهون اللبت هون بأهديد يتمولا تقامات بقولو زاوس تجبتوا يتنجوا أمارنا ونزاميوت أنا قلت يا ولكو مكربيتوس يكلل مكربيتن بلو فيدرال مكربيتوس يميجاو سويج يا عبدن بلاتشوا يا ليلوش يا بوليتيكا درجتوش يبال دراس حزبوا يميفلجاو اللي ناقروا يشلانو كفيلوشم تصفوا يتساتاتشوا كفيلوشم دعمو تلقوا أشوا ولا مفتسم هذا حزبوا يميفلجاو كمان ناقر بالله من اللي عارقوا يشلانو منهم اللي عارقوا يشلو منهم يا مادرجم فلاغوت يا الله شو هيلوش ما يدلوا عزاجوش هنا تلنجر በመሰረቱ እነማን እየመለመሏቸው እዚህ ደረጃ ላይ አድርሰዋቸው ለዚህ ተልእኮና ውጤት እንደበቁም ስለምናቃቸው ስለዚህ ሰላም አይመጣም በአጠቃላይ ሰላም አይመጣም ሰላም የሚመጣው ኦዴድና ህዋት ሙሉ በሙሉ ከስሞ ህዝባዊ መንግስት በኢትዮጵያ ውስጥ ሲመሰረትና ኦዴድና ህዋት ያቋቋሙት የጸጥታ ተቋማት ፈርሶ ህዝባዊ የሆኑ ተቋማት ህዝባዊ ተልእኮና ራዕይ ያላቸው መሪዎች ሲቀመጡበት ብቻ ነው ብለን ነው መደምደም እንጂ ሰላም አይመጣም እንግዲህ ያው ማፍረስ የሚባለው እንኳን ያው ቀደም ሲል ያሉትን ያገሪቱን ተቋማት ሀገሪቱን እንዲመስሉ ነፃ እንዲሆኑ ከገዢው ፓርቲ ቁጥጥር ውስጥ እንዲወጡ የሚደረገውን ሙከራን ማገዙና ምናልባት ይሄ በሆነበት ሁኔታውስ ዙሪያውን ለውጥ እንዴት ነው ሊመጣ የሚችለው በተለይ ደግሞ በሆነክ ሽኔስም ሲደረግ የነበረው እንቅስቃሴ ምርጫ ዋዜማ ላይ ትንሽ ጋፕ ብሏል የአሜሪካ መንግስት የጉዞ ማዕቀብም አንዳስተዋጽኦ አድርጓል ብለው የሚያስቡ ወገኖች አሉ ምርጫው ላይ ደግሞ በአብዛኛው የታዩ አይደለም እንደ ወትሮ ፎቶግራፋቸው ቪዲዮአቸው የተለቀቀ አይደለም ሌላው ቀርቶ የምርጫው ካርድን ሁሉ ነገር ሲያደርጉ እየታየ ነበር አሁን ደግሞ ትንሽ ጋብ ብሏል ምናልባት አዛዦቹ ስራ በስቶባቸው ሊሆን ይችላል በምርጫው ይሄ ነገር ያዋጣል ወይ ምናልባት ይሄ በንጹሃን ህይወት እየቆመሩ ንጹሃንን በብሔራቸው በሃይማኖታቸው ሳቢያ ያጠቁ ከተሞች ያወደሙ ህዝቡን በዚህ መንገድ ያሸበሩ ስልጣን ላይ ለመቀጠል የሚቻልበት ሁኔታ አለው ባሁኑ ኢትዮጵያስ ይሄንን ለመለወጥ የሚያስችል የፖለቲካ ስራ ወይም አደረጃጀት አለው ምንድነው ህዝቡ ታዲያ አማራጩ ኦነ ግን በተመለከተ መጀመሪያም ጀነራል ከማል ገልቹ እንደተናገሩትም እኔም በተለያየ ከተለያየ የመረጃ ምንጮች እንዳገኘሁት እንደገለጽኩትም መመሪያው የሚደርሰው ከኦዴድ ጽፈት ቤት ነው መመሪያው የሚደርሰው ከኦሮሚያ ክልል መሰዳደር ነው ከኦሮሚያ ክልል ደህንነትና ጸጥታ ፍትህ ጽፈት ቤት ነው ስለዚህ በዚያ መሰረት ነው ሲፈጸመው ይኖራል አሁን ደግሞ በመርጫ ስለተያዙ በትግራይ ጦርነትም ስለተወጠሩ ዓለም አቀፉ ህብረተሰብ በትኩረት ስለያያቸው ኦዴዶች ያንን መመሪያ አልሰጡም ምርጫው ከተጠናቀቀ በኋላ ግን መሆኑ አይቀሬ ነው የማይቀር ተግባር ነው ስለዚህ የተለያየ ነገሮች እስካውን ድረስ ኦነጎችም ሌሎችም ተመልካች የሌለ መስሏቸው ባለም አቀፍ ደረጃ በፎቶግራፍ እየገደሉ በፎቶግራፍ ያሳዩ ነበር የተለያየ ወንጀሎችን እየፈጸሙ በፎቶግራፍ ያሳዩ ነበር ግን አማራ ተመልካችና ባለቤት በማጣቱ ምክንያት ያን ሁሉ ማስረጃ አያይዞ እያንዳንዱ አብሮ የፎቶግራፍ የተነሳ ድርጊቱን የፈጸመ የኦነጎ ታደር የኦህዴድ ልዩ ኃይል ሁሉ ባለም አቀፉ ፍርድ ቤት እንዲቀርብና አብይ አህመድ ያስር እንዲያስረክብ የማድረጉ ተግባር ስላልተሰራ ነው እንጂ ያ ሁሉ የሚሰራ ቢሆን ኖሮ እነሱ ዛሬ አቆመው ነበር ስለዚህ
ሁኔታው ይቀጥላል አይቆምም የሚቆም አይደለም ሰሞኑንም እኮ በትንሹም ያያየን የሚቆም አይደለም የማይቆምበት ምክንያት አለው የማይቆምበት ምክንያት መሬቱ ለኦሮሞ ሲፈልጋል የማይቆምበት ምክንያት አማራ በእርሻ በንግድና በተለያዩ ስራዎች የተሻለ አምራችና ጠንካራ ሰራተኛ በመሆኑ ካካዊ ህብረተሰብ ይሄንን ማየት አይፈልግም ይልቁንም እነሱ በራሳቸው ወግና ባህል መሰረት አምርተው የሚኖሩበት አማራን የማያዩበት ሌሎች የማይሻሙበት ኢኮኖሚያዊና ማህበራዊ ህይወታቸውን መግፋት ይፈልጋሉ ስለዚህ ያ በመሆኑ የሚቆም አይደለም አይቆምም የሚቆም አብይ ስለፈለገ አይቆምም ሽመልስም ስለፈለገ አይቆምም አሁን ኦሬዲ እኮ በኦሮሞ ወጣቶች ጭንቅላት ውስጥ አስቀምጠውታል አማራ በክልላችን መኖር የለበትም አማራ ታሪካዊ ደመኛችን ነው አማራ መገደል አለበት አንዱን ስትገለው 10ው ተፈናቅሎ ፈርቶ ይሄዳል ይሄ ኢሃባዜ እኮ የሚቀጥል ነው ሚቆም አይደለም ማነስ ያስቆማል ስለዚህ ለጊዜው ምርጫን ተመልክቶ በሌላ በኩል ዓለም አቀፍ ህብረተሰብ ስለያያቸው ነው ያቆሙት ይቀጥላል ብለን ብናየው ጥሩ ነው እንግዲህ እንደ መፍቴ ምንድነው አሁን ቀደም ሲል የተቀሰዋቸው ነገሮች እንግዲህ የኢኮኖሚ በተለይ በትግራይ ያለው የጸጥታ ችግር በተመለከተ ያው ህዋት የተዳከመ የበለጠ እንደው ምርምጃ እየወሰደ ነው ይላሉ መከላከያ መግለጫ ይሰጣል በእነሱ በኩልም እጅግ በጣም የተጋነኑ ቁጥሮች ሁልጊዜ ይሄን ያልሽ ተማረከ ይሄን ያልሽ ሞተ የሚሉት ነገሮች አሉ ዞሮ ዞሮ ከዚህ ሁሉ ወጥቶ ደግሞ ወደ ድርድርና ሰላም እንዲመጣ በተለይም ደግሞ ከህዋት ውጪ አማራጭ መምጣት አለበት ብለው የሚያስቡ ወገኖች አሉ። ትግራይ ህዝብ ደግሞ አማራጭ ከህዋት ሌላ መመልከት እየተቻለ አይደለም። ጊዜያዊ አስተዳደር የሚባሉ ሰዎች ግማሹም ራሱ ህዋት አላማ የሚያራምዱ ሰዎች እየጣሉ የሚሄዱበት ሌሎች ደግሞ በቀንነት ህዝባቸውን ለማገልገል የሚወክሩ እየተገደሉ ያለበት ሂደት አለና ምናልባት ይሄ የዚህ የጦርነት አቅጣጫ ወዴት ነው የሚሄደው? ምክንያቱም ከመጀመሪያ ጀምሮ መንግስት ሁሉ ነገር ተቆጣጥረናል ህዋት አየር ላይ ተበተነ ዱቄት ነው ብሎ ነበር ከለት ለት ግን የሚወጡ ነገሮች ቢያንስ የደፈጣ ውጊያው የተጠናከረ የመጣ ይመስላል አልፎ አልፎም በመከላከያ ሰራዊት የሚወሰዱ እርምጃዎች እንዳሉ በዘወርዋራ እየተነገረ ነው መንግስት በርግጥ በይፋ መከላከያ ሰራዊት በካልተጠየቀ የማይናገርበት ሁኔታ አለ ሰሞኑን መቀሌ አቅራቢያ አየር ጥቃት አለ ያን አየር ጥቃት በተመለከተ የለምኛ የወሰድነው እርምጃ የሰማዕታት ቀን ለማክበር የተሰበሰቡ በጀነራል ምግበ የሚመራ ኃይል ላይ ነው ይላሉ በሌላ በኩል ሰላማዊ ሰዎች ደግሞ ተጎድተው ፎቶአቸው ቪዲዮአቸው ወጥቶ የሚታይበት ሁኔታ አለና የትግራይ ሊቃን ዛሬም እንደ ጠላት የሚከሱት ለውድቀታቸው ለዚህ ሁሉ ጥፋት የሚከሱት የአማራን ህዝብ ነው በሌላ በኩል ስልጣን ላይ ያሉትና ዋናውን አዛዦች ደግሞ ሌሎች ናቸውና ይሄ ምክንያቱ ምንድነው? በዚህ ሁኔታ ውስጥ የጦርነቱን ችግር መፍታት ይችላል? የትግራይ ህዝብ የአማራን ህዝብ አሁን ካለው ጦርነት ጋር ያወግዛል ቢለው ከጥንት ጀምሮ በጠላትነት እየፈረጀ የመጣ ስለሆነ እንግዲህ አይደለም። በዚህ ጦርነት የትግራይ ሊቃን ለማለት ነው ህዝብ ለማለት ሳይሆን ህዝብ ያው ሁሉ አብዛኛው የአማራ ህዝብ ጥላቻ የአማራ ህዝብ ስሜት ያለው እንደሆነ ስለማቅ ነው። ስለዚህ ሊቃኑም ቢሆን ከዛ ማብረሰብ ይወጡ ስለሆነ የሚገርም አይደለም። ዞሮ ዞሮ ግን የጥላቻቸውን መነሻ በትክክል ቢያዩት የተላከ ልዩ ኃይሉ ራሱ ደሞስተኛ በመሆኑ በባዕዴን ወይም ኦህዴድ በበላይነት አዞት ይሄደ እንጂ በመሰረቱ የትግራይን ወይም የህዋትን ኃይል ሉጋ ብሎ በራሱ ጊዜ በራሱ ተነሳሽነት ይሄደም አይደለም። ይሄ መታሰብ አለበት። በሌላ በኩል ሊበሉ ያሰቧትን አሞራ ጅግራ ብለው ጠሯት እንደሚባለው መሬቱን የአማራን መሬት ስለሚፈልጉ በቀማንት ኮሚቴ ያሳባው የሚወጉን ራሳቸው ናቸው። ትጥቅ የሚያቀርቡ ስልጣና የሚሰጡ አመራር የሚሰጡ ራሳቸው ናቸው። ከወልቃይትም አልፈው እስከ ጣና ድረስ ደቡብና ሰሜን ጎንደር የትግራይ ክልል ነው ያሉ የሚዘባበቱም ራሳቸው ናቸው። ስለዚህ ይሄ ስሜቱ አይደለም አሁን የሚጠቅመን ወዳጅ ጠላትን ለይቶ በአግባቡ ለመጪው ትውልድ ማሰብ የሚችሉ የፖለቲካ መሪዎች የሚፈጠሩባት ሀገርን ከመፍጠር አንጻር ነው ትልቁ ዋጋ። የትግራይ ጦርነት ይሄ ዱቄት ልክ ህዋት ልክ ንፋስ ላይ የተበተነ ዱቄት ማለት ነው። ከዚህ በኋላ ፈርሷል ያለው አብይ አህመድ ኩሽና ውስጥ ቆየ እንጂ ስለ ጦርነት ክላሽ እንኳን ተኩሶ አያውቅም። አንደኛ ክላሽንኮቭ ተኩሶ አያውቅም። ከመጀመሪያም ጀምሮ ክላሹን ሰጡት አባዶላን ሲያጅብ ከረመ። ከዚያ በኋላ መገናኛ ሰራተኛ ሆኖ ባድመን ቢሆን አዛዦች ባሉበት አካባቢ ተቀምጦ መገናኛዎችን ወይም ሬዲዮ ኦፕሬተሮችን ሲያሰባብር የቆየ አንቴና ሲዘረጋ ይኖር እንጂ እንኳን ሊተኩስ የሚተኮስበት ቀጠና ውስጥ ከ10 ኪሎ ሜትር ርቆ የኖረ ሰው ነው። ስለዚህ ስለ ጦርነት አያውቅም።
ኮሎኔል ድረስ እስኪደርስ ድረስ ያ ማረግ ለምን ተሰጠው? ወታደራዊ መሪ እንዲሆን ሳይሆን ለደሞዙ ነው። ለደሞዝ አቀባ አከፋፋያቸው እንዲመች ተብሎ ነው። ለምሳሌና እነ ባጫን ብራኑ ጆላ ሲሰጣቸው የነበረ በህዋት ጦር ይመራሉ ተብሎ አይደለም። ምክንያቱም ምርኮኞች ናቸው፣ ፈሪዎች ናቸው። እንግዲህ የሚማረክ ሰው ፈሪ ነው። ፈሪ ከሆነ እንዴት ይዋጋል? እንዴት ሲያዋጋል? ግን ለደሞዛቸው ማስተካከያ በየአመቱ እርከን መጨመር ስለሚያስፈልግ አሁን በነበረው በህዋት ሰራዊት የደሞዝ አከፋፈል የእርከን አከፋፈል በስፋት የተሰራበት ትልቅ ስራ ስላልተሰራበት እርከንን ማስተካከል የሚችሉት በየአመቱ በየሁለት በየአምስት አመቱ 100 ብር 500 ብር ወይ 1000 ብር የሚያስጨምር ከሆነ ማድረግ ነው የሚጨምሩላቸውና ትከሻቸውን በትልቅ ጨርቅ ነው የሞሉት። ጭንቅላታቸው ግን ወታደራዊ ባህሪ የለው። መሬት ሲዘርፉ ሲሸጡ ነው የኖሩ ናቸው። እና ጌትነት ሰሞኑን ኮሎኔል ጌትነት የተባለ ሰው ተናገረው ስለ አውሮፕላኑ መውደቅም ቢሆን አንደኛ የተብራራ መረጃ አይደለም። ሁለተኛ ይሄን ሰውዬ ያመጡት በስሙም ሆነ በብሔሩ አማራ ነው ብለው ነው። ምክንያት ከመጀመሪያ ባጫ ቃላቀባይ ይሆናል፣ ሌላ ጊዜ ብርሃኑ ቃላቀባይ ይሆናል፣ ሌላ ጊዜ መከላከያ ሚኒስትሩ ማንቀንአ ነው የሚባለው። ስለዚህ ኦሮሞዎቹ ብቻ ናቸው ስለ ጦርነቱም የሚነግሩን ጦርነቱንም እንትን የሚሉ፣ ግን ጦርነቱን እየመሩት ያሉት ደግሞ አማራዎቹ ናቸው ትግራይ ውስጥ ያሉት ተብለው በተለያየ ጊዜ መረጃ ስለደረሳቸው ይሄን ልጅ እንደ ቃላቀባይ አደረጉት እንጂ መጀመሪያ እንደ ቃላቀባይም እንደ ሎጂስቲክስም እንደ ተለያዩ መምሪያዎች ኃላፊነትም የተቀበጠው ባጫ ደበሌ ነበር። ባጫ ደበሌ ሁለት ዙር ባጫ ከወሰደ በኋላ በምርጫ ላይ የሚናገራቸው ከወታደራዊ ስትራቴጂ ከወታደራዊ ዲሲፕሊን አንጻር የማያስኬዱ ናቸው። ለነገሩ ወታደራዊ ዲሲፕሊን ብቻ ሳይሆን የሀገር መሪ ዲሲፕሊን የሌላት ሀገር በመሆኗ ነው። አብይ አህመድ ሚሳኤሎቻችን ወድመዋል፣ ሮኬቶቻችን ማነው አየር መቃወሚያችን ወድመዋል፣ ሌሎችም ወድመዋል። እንግዲህ ሱዳን ያንን ከሰማች በኋላ ነው ወረራውን የቀጠለች እና ከሱዳን ጋር የምንገጥምበት ምክንያት የለንም ከሌላም ጋር ምክንያቱም ወታደሮቻችን ወድመዋል፣ ትጥቆቻችንም ወድመዋል ብሎ የሚናገር በዓለም አቀፍ ደረጃ የመጀመሪያ የወደቀና ቦዘኔ መሪ አብይ አህመድ የሚሉት ግለሰብ ነው። አብይ አህመድ በመሰረቱ ይህንን ማለት አይገባም። የሀገሩን ሚስጥር መጠበቅ ነበረበት። በመጀመሪያ የተፈጠረው ወንጀል ነው። ሀገሪቱ በልመና በብድር ባገኘችው ገንዘብ የተገዙ መሳሪያዎች ናቸው። መጀመሪያ ያንን ማስወደም አልነበረበትም። በሁለተኛ ደረጃ እንዳይወድም ለማድረግ ደግሞ ጥሩ ወታደራዊ አመራር ሊሰጡ የሚችሉ ትክክለኛ ከብሔር ውጭም የሆኑት ትክክለኛ የጦር መኮንኖችን ከቀድሞ ሰራዊት የሚሆኑ ከዚህኛው ህወሓት ካመጣቸው በአማራ ክልል እንደነበሩ ልክ እንደ ጀነራል አበባው አይነት አሉ። እነ ጀነራል ተፈራን የመሰሉ ጀነራል ተፈራ የማረከው ባጫ ሌተናንት ጀነራል ነው። ተፈራ ማሞ ግን ብርጋዴር ጀነራል፣ ማራኪው ብርጋዴር ነው፣ ተማራኪው ደግሞ ሌተናንት ጀነራል። እና ይህንን ከማድረግ ይልቅ እንደነዚህ ያሉ ጀግና ሰዎችን ለሀገር ካሰብክ ማለት ነው፣ እሱ ለብሔሩ ነው ያሰበ። ለሀገር ካሰብክ ግን ተፈራን አምጥተ ያንን ምራው ብትለው ሜጀር ጀነራል አድርገ ወይ ሌፍትናንት ጀነራል አድርገ ምርኮኛ አንድ ጫት ዙርባ ጫት ተሸክሞ ከሚዞር እብድ ጋር ያንን ከምታስቀምጥ ይህንን ሰው ማስቀምጥ ነበረበት። ስለዚህ ይሄ ቢሆን ኖሮ የጦርነቱ አቅጣጫ ይለወጥ ነበር። ከአንተ ጋርም የዛሬ ሁለት ወር ስንነጋገር ጦርነቱን ህወሓቶች በበላይነት የሚያጠናቅቡበት ነባራዊ ሁኔታ እየተፈጠረ ነው። አንደኛ የሀገሪቱ ኢኮኖሚ ከስድስት ወር በላይ ጦርነት የሚሸከም ኢኮኖሚ የሌላት መሆኑ፣ በሁለተኛ ደረጃ ጦርነቱን የሚመሩት ምርኮኛ ወታደሮች መሆናቸውና ወታደራዊ ብስለት አለመኖሩ፣ ሶስተኛ የጠላትን ጥንካሬና ማንነት በጥልቀት አለማወቅና ጠላትን የመናቅ ዝንባሌ መታየቱ ነው። በሌላ በኩል የመረጃ እጥረት መኖሩ ነው። ትግራይ ክልል ነው። የትግራይን ክልል ለመመረጅ ኦሮሞ አይደለም የሚያስፈልገው፣ አማራ አይደለም የሚያስፈልገው፣ ደቡብ አይደለም የሚያስፈልገው። በቂ ክፍያ እየከፈልከው ከትግራይ ውስጥ የተመረጡ ወይም ደግሞ ትግርኛ የሚችሉ ሰዎችን ትግራይ ውስጥ ማሰማራት ያስፈልጋል። የመከላከያ መረጃ ሊሆን ይችላል፣ የሲቪል መረጃ ሊሆን ይችላል፣ ከአርሶ አደሩ ሊሆን ይችላል። ከፍተኛ ገንዘብ እያወጣ ደብረጽዮንን ለማግኘት 10 ሚሊዮን ከማለት ይልቅ 10 ሚሊዮን እኮ 1000 የመረጃ ሰራተኞችን እኮ መድበህ በርካታ ስራዎችን ትሰራ ነበር። እና በእነዚህ ጉድለቶች ምክንያትና የሻቢያ ጥገኛ በመሆን ኢሳያስ የሚሰጠውን የአስተሳሰብ ዳረጎትና የአመለካከት ቁራኛ በመሆኑ ምክንያት ጦርነቱ ባልተጠበቀ ሁኔታ እየሰፋ መጥቷል። በቅርብ ጊዜ አላማጣ ወይም ራያ አካባቢ በልዩ ኃይላችን ላይ የደረሱ ቀላል ያልተባለ ጉዳት አለ። በመከላከያ ላይ የደረሰው ጉዳት አለ። አሁን ምርኮኞችን እያቀረቡ
በተለያዩ ሚዲያዎች ያቀረባቸው ነው ከጎጃምም ከጎንደርም የተመረጡ ልጆች ስለዚህ እነዚህ ስለሆኑ ወርደቱ አደገኛ ነው ህዋትማ ያው እንደሚላቸው መረጃዎችና እንደሚያቀርበው ወሬ ከሆነኮ ኢትዮጵያ ያላት ጦር ቋን ተደምሷልቆ እነሱ 4 ኪሎ ነበሩና በነሱ በኩል የሚሰጡ መረጃዎች አንድ ነገር ሆነው ግን ጦርነት ያው ጊዜ ወስዳል ሰው ይበላል ኢኮኖሚ ይበላል ይሄን ነገር አንድም ሆነ በሌላ መንገድ ለማስቆም የትግራይ ሊሂቃን የተሻለ አማራጭ መፈለግ የለባቸውም ወይ አሁንም ህዋት ጋር ተጣብቆ ህዋት ለትግራይ ህዝብ ማለሆነም ነገ ለትግራይ ህዝብ ይሆናል ለሌላውም ከሌላውም ኢትዮጵያ ህዝብ ጋር አብረን በሰላም እንኖራለን ብሎ የሚያስብ ከሆነ እንግዲህ አገር መሆንም የሚቻል ከሆነ እኮ ከጎረቤት ጋር በሰላም መኖር ያስፈልጋልና እንዲህ ዙሪያውን እሳት እየታጠረ የማያባራ ጦርነት ውስጥ የትግራይ ወጣቶችንም ከቶ ወደፊት ለመቀጠል የሚደረገው ስትራቴጂ የሚያዋጣ ነው ወይ? ምክንያቱም ደጋግመው ትግራይ ታሸንፋለች ይባላል። በዛም በዚህ የሚሞቱት የእርስ በርስ ጦርነት ነው። ዞሮ ዞሮ የተወሰኑ ወገኖችን ስልጣን ለማስከበር ሲባል እነሱን አላማ ለማሳካት ሲባል የሚደረገው ነገር መቆም የለበትም ወይ? ትግራይ ለሂቃን ኃላፊነት የለባቸውም ወይ? ምክንያቱም ዛሬም ጥላቻው ዛሬም ቅስቀሳው አማራን አጥፋው ንግደል አይነት ነገር ነውና እንዲህ አይነቱ ነገር ቆም ብሎ ማሰብ አያስፈልግም ወይ? በሌላ በኩል መከላከያም በኩል እንግዲህ የሚወሰዱ እርምጃዎች ይኖራሉ። ዞሮ ዞሮ በሁሉም ሀገር ታይቷል፣ በእኛም ሀገር ታይቷል። የእርስ በርስ ጦርነት ጊዜ ከመውሰድ ጉልበት ከመውሰድ ንጹሃንን በአንድም በሌላ መንገድ ከመጨረስ ውጪ አሸናፊነት የለውም። ብዙ ጊዜ የእርስ በርስ ጦርነት ትክክል ይሄንን ቆም ብሎ ማሰብ አያስፈልግም ወይ? ምክንያቱም የህዋት መሪዎች የቀሩትም አሁን በየስርቻ ሆነው ወጣቱን ያዋጉ ያሉትም በቃቹ መባል የለባቸውም ወይ? ለትግራይ ህዝብ ይጥቀማል አይጥቀማው? ለማንም አይጥቀማው። በመሰረቱ የትግራይ ጦርነት በመጀመሩ ምክንያት በርካታ የኢኮኖሚ አውታሮቹ ወድመዋል። በጦርነቱ መሃል በሻቢያ ፍላጎት ሻቢያም ሌላ 30 አመት ወደ ኋላ የትግራይ ልማት 30 አመት ወደ ኋላ እንዲቀር የማድረግ የብቀል አርምጃ ወስዳለች። በህብረተሰቡ ላይ የነበራትን ንቀትና ጥላቻን ፈጽማለች። ይሄ ጦርነት አስፈላጊ ነው ብለው በመጀመራቸው ህዋቶች የፈጸሙት ደባ ነው ወይም ድርጊት ስህተት ነው። ስለዚህ ከዚህ መማሪያ ያስፈልጋል። አው መማሪያ ያስፈልጋል። እንደኔና እንዳንተ ገለልተኛ ሆኖ ለሚያስብ ሰው ከዚህ በመማር ወደ ሰላማዊ ህይወት መመለስ ያስፈልጋል ነው። ግን የሰው ልጅ ጥቅመኛ ነው። የሰው ልጅ ጥቅሙን ይፈልጋል። ከምንም በላይ ለጥቅሙ ቅድሚያ ይሰጣል። የሰው ልጅ ለጥቅሙ ቅድሚያ ከመስጠቱ የተነሳ ለጥቅም ሲል ቀጥረኛ ሆኖ ይሞታል። ለጥቅም ሲል የማይደረጉ ነገሮችን ሃይማኖቱ፣ ባህሉ፣ ወግና ስርዓቱ፣ ሞራሉ ሳይፈቅድለት ለጥቅሙ ሲል ያንን ያደርጋል። ከጥቅም አንጻር ሰዎችን ከፍላጎታቸው ስለዚህ ይሄንን ጉድለትና ይሄንን ድክመት ተጠቅሞ ህዋት ምን አርጓል? ህብረተሰቡን በርካታውን የህብረተሰብ ክፍል አብዛኛውን የትግራይ ህዝብ ባይሆንም በርካታውን የህብረተሰብ ክፍል በዘረፋ ተግባርና ስልጣንን እንደፈለገ እንዲጠቀምበት አድርጎታል። ስለዚህ ተመልከት፣ ጥቅም ያስተሳሰረውን እምነትና ፍላጎት አያስተሳስረውም። ስለዚህ ያቺ ጥቅም በመቅረቷ በአንድም ይሁን በሌላ ህንፃዎች፣ የእርሻ ቦታዎች፣ ኢንዱስትሪዎች፣ ሆቴሎች፣ የተለያዩ ሁኔታዎች የነበሩት በርካታው የህብረተሰብ ክፍል ይሄ ጥቅም እየተሟጠጠበትና እየቀረ በመሆኑ፣ በሌላ በኩል የትግራይ የበላይነት ብለው ይሄ የህዋት የበላይነት አለ እየተባለ በግምገማም ሲቀርብ የነበረ ስለሆነ ይሄ የሚደብቅ አይደለም። የህዋት የበላይነት፣ የትግራይ የበላይነት ምናምን የሚባለው ይሄን አስተሳሰብ ደግሞ በተወሰነው የህብረተሰብ ክፍል ውስጥ ያሰረጹበት ስለሆነ እንዴ ወርቅና የበላይነት ሲሉኝ የኖርኩ ሰው ለምን ከሌላው ጋር እኩል ሆናለሁ ከሚል መንፈስ ተነስቶም ወደ ውጊያ ይገባል፣ ወደ ድጋፍ ይሄዳል። እንዴ አብይ አህመድ እኮ የትግራይን ወርቅ ነው ብሏል። መለስም ያለው ይሄንን ነው እና ወርቅ ከነበረው ተመልሶ እንደኛ መዳብ ለምን ይሆናል? ስለዚህ ይሄ ነው። በሌላ በኩል ለምሳሌ የኦህዴድ ካድሬዎች 2.2 ቢሊዮን ብር ከልማት ባንክ ተበድረው ተከፋፍለው በሉ። አደንቻ ቤቤ ባንክ የተገኘው 50 ሚሊዮን የኢትዮጵያ ብር ይሄ ነው ያልኩ። በጥቅም የተሳሰረ የፖለቲካ ኃይል አይካካድም ብለው ስለሚያስቡ ነው። ስለዚህ ጥቅም ያስተሳሰራቸው ስለሆነ እነዚህ ሰዎች ገለልተኛ ሆነው ሊያስቡልህ አትጠብቅ። በፍጹም ይሄንን አትጠብቅ። በሌላ በኩል ህወሓት ደግሞ ስለ አማራ ጥላቻ ላለፉት 50 አመታት ቀስቀሳለች፣ 47 አመታት ቀስቀሳለች። ያ የቅስቀሳ አስተሳሰብ ዝም ብሎ ተራ ቆሻሻ አይደለም። በአንድ ጊዜ በውሃ ታጥበው የሚጠራ አይደለም። የአእምሮ ድፍ ነው። ያንን የአእምሮ ድፍ ደግሞ በሂደት እያጠብክ የምታጠራው ሂደትም የሚፈጅና ያንተን መስዋዕትነትን የሚጠይቅ ነው የሚሆነው። ስለዚህ አስተሳሰባቸውን በዚህ የተቀረጸ በመሆኑ ነው። ስለዚህ አንተ ያልከው ሚዛናዊ ለሆነ ለበሰለ ሰው ለትክክለኛ ሰው የትግራይ ሰዎችም ወይም ህዋትም አይጠቀምም።
ቀሪው የኢትዮጵያ ህዝብም አይጠቀም መጠቀም የሚችለው ግን የሁሉ ጦርነት ባይኖር ኖሮ የትግራይ ህዝብ በሰላም ቢኖር ኖሮ የፈለገው ይሳካለት ነበር ብለን ነው ምናየውና ጦርነቱ አላስፈላጊ ነው ጦርነቱን መደገፍም ትክክል አይደለም የትግራይ የህዋትን አሸናፊነት ብዙ ሰዎች ይናገራሉ ምናምን ትክክል ነው አንተ እንዳልከው የሚናገሩበት ምክንያት አንደኛ የመንግስት ህዝባዊ ድጋፍ ስለሌለውና ጸራማራ ስለሆነ ነው ጸራማራ ስለሆነ በመጀመሪያ የሆዴድን ግብስብስ ነው መዋጋትን ይገባ ስለዚህ አንደኛ ህዝባዊ ድጋፍ የለውም ሁለተኛ ኢኮኖሚያዊ ድጋፍ የለውም ባለም አቀፍ ደረጃ ሶስተኛ ጠንካራ የመከላከያ ኃይል የለውም ባለፈውም ነገር ያለ ስለሌለውም ነው ጦርነቱ እየተፈሰፈሰ በዚህ ደረጃ ያደረሰው አራተኛ ህወሓት ጠንካራ ማህበራዊ መሰረት አላት በትግራይ ህዝብ ውስጥ አምስተኛ የትግራይ ሚሊሻ የሚያቆውን የትግራይን መሬት ከመሃል ሀገር መስክ ከሆነው ለጥ ካለው ሜዳ ሄደው ሰው አቆም በጣም ፈታኝ የሆነ ተራራማ ቦታ የውሃ ጥረት ያለበት ከፍተኛ ችግሮች የሚከሰትበት ነው ስለዚህ በእነዚህና ባለም አቀፉ ህብረተሰብ ህወሓትን በመርዳቱ ምክንያት እነዚህ ሁሉ ተዳምረው ህወሓት ወደ ድል እንዲመጣ ወይም በርካታ ጉዳቶች እንዲያደርስ ይሄን መንግስትን ፍርስርሱን እንደሚያወጣው የሚያሳዩና የሚያመለክቱ ሰዎች ተከከል ናቸው ብለ ከነዚህ መነሻዎች መደምደም ትችላለህ ነው እና እንዳልከው ጦርነቱ ተገቢ አይደለም ከልብ አመሰግናለሁ እንግዲህ ህወሓት እንኳን ተመልሶ ይመጣል የሚለው ነገር ምናልባት አሁን ባለው ሁኔታ ውስጥ እንኳን ቢያንስ በነበረበት ቅርጽና ደረጃ ለመምጣት የሚችልበት ሁኔታ ያለ አይመስልም ዞሮ ዞሮ ግን ከዛም ባለው ማከባቢ እንኳን በመጀመሪያ ደረጃ ህወሓት የሚባለው ድርጅት በህግ የታገደ አሸባሪ ድርጅት ነው ከዛ የተለየ አማራጭ መመልከት የሚችሉ የትግራይ ሰዎች ከሌሉ በስተቀር ከሌላው ጋር በሰላም መኖር የሚቻልበት ሁኔታ የለም ምክንያቱም ማይካድራ ላይ በመጨረሻ ሰዓት እንኳን ያደረጉት ከዛ በኋላ ሰራዊቱ ላይ የተፈጸመው ድርጊት በትግራይ ውስጥ ያለው ሰብአዊ መብት ጥሰት እንደሚያሳስብ ሁሉ በዛ በኩልም በህወሓት በኩል የሚፈጸመው የሚገደሉ የትግራይ ጊዜያዊ አስተዳደር ሰዎች የመሳሰለው ሁሉ እኩል መታየት ያለበትና ይሄ ኃይል በምንም ተአምር እዛ አካባቢ ተመልሶ ሊመጣ የሚችልበት እድል ለትግራይ ህዝብም ለሌላው ለቀረው ህዝብም ጥቅም እንደሌለው በግልጽ የታየበት ሂደት አለ ዞሮ ዞሮ ግን ከዚህ ሁኔታ ውስጥ ከዚህ አጣብቅኝ ውስጥ ወጥቶ አገሪቱ ትግራይም የቀረው ኢትዮጵያ ክፍልም ዋጋ ከመክፈሉ በፊት የበለጠ ዋጋ ከዚህም የከፋ ዋጋ ከመክፈሉ በፊት ቆም ብሎ የሚያስቡ ኃይል ያስፈልጋል በሌላ በኩል እንግዲህ ቀደም ሲል ጠቅሰውታልና እንደ ማጠቃለያ በጸጥታ ተቋማት ውስጥም በልዩ ልዩ መንገዶችም በተለያየ ደረጃ ወገናቸው ህዝባቸው አገራቸው እንዳይጎዳ የሚፈልጉ ወገኖች ይኖራሉና እነዚህ ወገኖች እንደው በኃላፊነት ስሜት መንቀሳቀስ የለባቸውም ወይ አሁን ተመርጠናል እንደዚህ እናደርጋለን የሚለው ነገር ከዚህ ቀደም ያየናቸው ቁማሮች የሚቀጥሉ ከሆነ ነገ ከነገ ወዲያ አብሮ መጠየቅ አብሮ መውደቅ አብሮ መፍረስ ይኖራልና እንደው በዚህ ደረጃ የሚያስተላልፉት መልእክት ካለ እንደው ይታችን ማጠቃለያ ብናየው አይ በጣም ጥሩ ነው አሁን ቀደም ካልከው ላይ አንድ ሐሳብ ለመስጠት ይሄ ህወሓትን በተመለከተ አሸባሪ ተብሎ የተፈረጀ ስለሆነ ወደ ሌላ ድራጅነት አይመጣ አሸባሪ ስሙ ነው የተባለው እንጂ አሸባሪ ስትል ማንን ያካትታል የሚል ዝርዝር እንኳን መመሪያ አልወጣለትም በክሱ ላይ አሸባሪ ካልክ በሙሉ ማዕከላዊ ኮሚቴው የመጀመሪያው አሸባሪ ነው ማዕከላዊ ኮሚቴው ቀጥሎ ደግሞ አባላት የሆነው 750 ሺህ ነው ማዕከላዊ ኮሚቴ አሸባሪ ከሆነ ቴዎድሮስ አዳኖም እኮ አሸባሪ ነው ስለዚህ ውጭ ሆኖ እየደገፈ ህወሓት እየተጎዳ ነው የትግራይ ህዝብ እየተጎዳ ነው ይላል ሲከሰክስ አሸባሪ ከሆነ የሰው በአለም አቀፍ ደረጃ በኢንተርፖል አማካኝነት እንዲከሰስ እንዲቀርብ እንኳን ያላደረገ መንግስት ነው አሸባሪ ከሆነ እኮ በርካታ የማዕከላዊ ኮሚቴው አባላት ትግራይ ውስጥ አሉ አዲስ አበባ ውስጥ አሉ ታዲያ ማን ነው አሸባሪ ያለው አልገባንም የተወሰኑ የወታደር ስም ያላቸውን አንድ የደህንነት ምክትል ኢሳያስ ወልደ ጊዮርጊስ የተባለውን ብቻ ነው ስለዚህ አሸባሪዎቹ እነማን ናቸው ሌላው ቀርቶ ጻድቃን ገብረ ሚካኤል አንድ መኖሪያ ነው ሁለት ህንፃዎች አዲስ አበባ እና ትግራይ መቀሌ ውስጥም እንደዚሁ እንዲያዝበት ፋብሪካ አለው አለ ራያው ፋብሪካውስ ለምን አልተባለ እንደገና እነዚህ አዲስ አበባ በሙሉ ያሉት ህንፃዎች በዘረፋ የተሰሩ አይደሉም እንዴ ስለዚህ እነማናቸው አሸባሪዎች ተለይቶ አልተቀመጠም ተለይቶ ባልተቀመጠበት ህወሓት አሸባሪ ነው ተብሏል ብለን ማስቀመጥ አሸባሪ አሁን ጌታቸው ረዳና ደብረጽዮን ጫካ ያሉት ብቻ ናቸው እንዴ አሸባሪ ከሆነ ድርጅቱ የድርጅቱ ማዕከላዊ ኮሚቴ አባላት የድርጅቱ የጦር መኮንኖች ከፍተኛ የጦር መኮንኖች በሌላ በኩል ደግሞ የድርጅቱ አባላት በሌላ የድርጅቱ የገንዘብ የመረጃና የተለያዩ ምንጮች የሆኑ ሌሎች አካላት ለምሳሌ የገንዘብ ሲባል ጥረት ሊሆን ይችላል ሌሎች እነዚህ የትግራይ የልማት ድርጅቶች የመረጃ ተቋማት የመሰሰል እና እነዚህ ሁሉ እንኳን በዝርዝር አልተገለጹም ለለፈልጌ ነው አልተገለጹም እና የሚያሳዝነው ግን ህወሓትን መምጣት ማንንም ሰው አይፈልገውም ቢመጣም የሚቀበለው የለም
ህወሓት ሳይሆን ሌላ ስም ደሞ ይዞም ከተፈለ ይችላል ለደረደር ወይም ለተለየ ሁኔታ ግን የሚያሳዝነው ኢትዮጵያውያን ራሳቸው ከፊሎቹ አሁን የተወሰነ ለምሳሌ ዛሬ በፌስቡክ ያየሁት አለ አንድ የፖለቲካ ሰው የተባለ ሰው ህወሓት መጥፋቱ የአማራ ህዝብ ጥፋት ነው ህወሓት ለአማራ ህዝብ የሚጠቅመው ያህል ማንንም አይጠቅመውም ብሎ አንድ ፖለቲከኛ ዛሬ ጻፈዋል በጣም የሚያሳዝን እና የተወሰኑ አማራዎች ሁለት ሶስት አማራዎች ህወሓት ካልመጣ ህወሓት መደገፍ አለበት ለድርድር መብቃት አለበት የትግራይ ጦርነት ትክክል አይደለም ይላሉ የተወሰኑ ኦሮሞዎች አይ ህወሓት መደገፍ አለበት ለድርድር መብቃት አለበት ኦሮሞዎቹ ከናብይ ስልጣን ተነጥቆ ለነሱ እንደሚሰጣቸው ከህወሓት ጋር ይሰሩት የነበረው የፖለቲካ ድራማ ስለነበረው እሱ መቀሌ እየተመላለሱ በነበረበት ጊዜ ከነጆሃር ጋር ይሄ ነው ምንጩ አማራዎቹ ደግሞ በመረጃዎች ልደት ይጠቀሙባቸው ስለነበረና ዛሬ በመረጃ ሚስጥራቸው ስማቸው እንዳይወጣ ስለፈለጉ ከፊሎቹ ደግሞ ከፍተኛ ተጠቃሚም ስለነበሩ የዚያች ፍላጎት ምንጭ ነው ለምሳሌ ባለፈው አሉላ ሰለሞን አሉላ ነው አሉላ ሰለሞን የሚባል አክቲቪስት የትግራይ አክቲቪስት ላንዱ አሁን የምክር ቤት ተወዳደርኩ የሚል ሰው 30 ሚሊዮን ብር ሰጥቷለሁ ለህወሓት የመረጃ ስራ ከፍተኛ ስራ ስለሰራልን ብሏል ያቺ ነገር እንዳትጋለጥ ስለተፈለገ ዛሬ ህወሓት እየገፉ አማራዎችን ታያለ ሌላ የማስተላለፈው የባለፈው የህወሓት ቡድን የስብሃት ነጋ ቡድን ነው የስብሃት ነጋና ቤተሰቦቹ ያቋቋሙት የንግድ ድርጅት ማለት ይቻላል የፖለቲካ ድርጅት ማለት አይደለም የዛሬው የኦህዴድ ቡድን ሀገሪቱን እየመራት ያለው ቡድን የአባዱላ ቡድን ነው አባዱላ ከመጀመሪያ እስከ መጨረሻ በሱ ዙሪያ የነበሩና የሱን አስተሳሰብ ሲያሸክማቸው የነበሩ የሱን አሰራር ሲረዱና ሲገነዘቡ የነበሩ ሰዎች ናቸው ቀደም ሲል ካንተ ጋር ውይይት ስናደርግ አስታውሳለሁኝ መለስ ዜናዊ ምን ብሎት ነበረ ከ15 ዓመት በፊት አባዱላ እንዳሳማ በልቶ ለመሞት ሳይሆን እንደ ሰው ታሪክ ሰርቶ ለመሞት ነው መጣር ያለብህ ካለው በኋላ ነው የበለጠ አክቲቭ የሆነ የበለጠ የተለያዩ ስራዎችን እየሰራ ያማራን የማስወጣቱንም ስራ እየገፋው ስለነበረ መለስ ያቺን መመሪያን ከላይ ከክልል ጀምሮ እስከ ወረዳ ድረስ ከቀበሌ እንዲወርድ ያደረጋል ከዚያስ በኋላ በዙሪያው የሚሰሩትን ሰዎች ኦሮሚያዊ አስተሳሰብ እንጂ ኢትዮጵያዊ አስተሳሰብ እንዳይኖራቸው ያደረገ ሰው ነው። አብይ አህመድ ማን ነው የሚባለውን ሐውልት እንዲያሰራ በኮሚቴ አስተባባሪነት መሪነት ያስቀመጠው አባዱላን ያኖሌ ሐውልት አዎ ምክንያት አብይ አህመድ የአባዱላ አጃቢ ነበር ልጅ ይያለ ከዚያ በኋላ የነበረው ትስስር ከፍተኛ ነው ከትስስሩ የተነሳ ያኖሌ ሐውልትንም እንዲያሰራለት ስለአመደው በአስተባባሪነት አስቀመጠው እና በፋይናንስ ሴንተር እሱ ሲያስተባብር የክልሉ የቱሪዝም ቢሮ የፋይናንስ ምንጭ ሆኖ የኦሮሞ ሀብታሞችም እንደዚሁ የፋይናንስ የገንዘብ ምንጭ ሆኖ ነው እንዲያሰሩት የተደረገው። ሌላ ሽመልስ አብዲሳ የአባዱላ ቦርሳ ተሸካሚና በቅርብ ሆኖ የተለያዩ ስራዎችን የሚጻጻፉ ስራዎችን የሚሰራለትና የሚጽፍ ልጅ ነበረ። ለመልከት አመለካከቱን ከዛ ጀምሮ ነው ያሸከመው። ሌላው አዳነች አቤቤ ነች። አዳነች አቤቤ በ2001 ዓመተ ምህረት አስተዋውሳለሁ አዲስ አበባ ያለሁኝ እዛው ምክር ቤት ውስጥ የነበረ ሰው ነው የሚነግረኝ በፍቅረኝነት ግንኙነት ከአባዱላ ጋር ግንኙነት አላችሁ ተብላ ስትገመገም ነበር በርካታ ጊዜ እሱም ተገምግሞበታል አንደኛ ትዳር ስላላችሁ ሁለታችሁም ትዳር አላችሁ ግን የፍቅረኛ ግንኙነት ታደርጋላችሁ ተው ይቺ ሴትዮ በፋና 102 ስትናገር በርካታ ጊዜ በህዋቶች ይገመገም ነበርና በዛ ቅላቻ ነበር የተገመገመችው በዚህ ነው ከትዳራራይ ከተዳራው ላይ ያልሆነ ነገር ሰራሽ ስለተባለች ብቻ ነው። ስለዚህ የተለያየና በጣም የተጠበቀ ግንኙነት ነበር አካባዱላ ጋር። ለዚህ ነው ወጥቶ ያመጣው እንደዛ ቦታ ላይ ያስቀመጣው። ሌላ ብርሃኑ ጁላ፣ ባጫ ደበሌ፣ ሌላ ጌታቸው ጉዲና፣ አስራት ደኔሮ እነዚህ ደግሞ ምርኮ ማዕከል አብረውት ነበሩ። አብረው ተማርከው እሱ ኤርትራን የተማረከው እነዚህ ሰዎች ደግሞ ትግራይ ውስጥ የተማረኩ ናቸው። እና ምርኮ ማዕከል አብረው ነበሩ። እሱም ከሻቢያ ለእንትን አስተላልፎት እንደማንኛውም ምስረኛ እንደማንኛውም ምርኮኛ ሻቢያ ለህዋት አስተላለፈው የኦሮሞን ድርጅት እናቋቁማለን እንደዚህ አስበናል ሲሉ እንደመለስ እንግዲያውስ እኔ የማረኳቸውን የተወሰኑ ሰዎችም እልክላቸዋለሁ አለ። አንዱ እሱ ነው፣ ኩማ ደመቅሳ ሌላው ነው፣ ሌሎችም ነበሩ የተማረኩ 50 አለቃም 10 አለቃም እንደዚህ ናቸው። እነዚህን ሰዎች ለህዋት ሲያስተላልፍ ህዋት ከተረከባቸው በኋላ በየካቲት ወይም መጋቢት ይመስለኛል የኦህዴድ የኦሮሞ ህዝብ ዴሞክራሲያዊ ድርጅት የሚል
ድርጅት እንዲያቋቁሙ ምርኮኛ ወታደሮች ታዘዙ። በዚያው መሰረት አቋቋሙ። በ82 ዓመተ ምህረት ለተቋቋሙ እና ምርኮ ማዕከል አንድ ላይ በመሆናቸው ኦሬድን አንድ ላይ በማቋቋማቸው ምክንያት የቆየ ተስስር ያላቸው ናቸው እነዚህ ሰዎች የተጎተቱት። ሌላው ታከለ ኡማ የሆለታና የጫንጮ ከንቲባ ሆኖ ሰርቷል። ይሄ ሰው የከንቲባ ሲሆን አባዱላ ዚህ አካባቢ ከፍተኛ የድርጅትና የመኖሪያ ቤት መስሪያ ቦታ የወሰደ ሰው ነው። ያን ጊዜ ይሄ ሰው ይረድቶታል። ተስስራቸውም ቀላል የማይባል ነው። ያን ጊዜ በአዲስ አበባ ከተማ ብቻ ሳይሆን በአዲስ አበባ ዙሪያ መሬት የሚወስዱ የደህንነት ሰራተኞች፣ ሌሎች ባለስልጣኖች ሁሉ እዚህ በረከት አግኝተዋል። ያንን ሁሉ ያስደረግላቸው የነበረ አባዱላ ነው። ለሱ ደጅ መጥናት አለበት። እና ከዚህ በመነጭ አሁን ለአባዱላ ታሪክ እንዲጻፍለት የአባዱላ ታሪክ እንዲጻፍ መጽሐፍ እስከ መጽሐፍ ድረስ ታቅዶለታል። የተለየ ሐውልትም እንዲሰራለት በረጅም ጊዜ የታሰበለት ነገር አለ። ስለዚህ ከአንድ የአድዋ ቡድን በከፊል ኤርትራዊ የሆኑ ሰዎች የተሰባሰቡበት የህወሓት ጨፍጫፊ ቡድን ስንወጣ፣ ሌላ በአንድ ግለሰብ የሚመራ የኦህዴድ ቡድን ደግሞ ኢትዮጵያ ተመልሳ ወድቃለች። ስለዚህ ከዚህ ቡድን ምንም መጠበቅ ስለሌለብን በግለሰቦች ለውጥ ሳናምን የነበሩ አመጾች፣ ሰልፎች፣ ሌሎች ተቃውሞዎች ሁሉ ተጠናክረው በመቀጠል ካልሆነ በስተቀር ድርጅቶች፣ ግለሰቦች ወደ ምክር ቤት በመሄድና የምንፈልገውን ስለተናገሩልን ረሃባችን፣ ችግራችን፣ መፈናቀላችንና ግድያችን ይቆማል ብለን እንዳናስብ። የሚያቆሙ ቢሆኑ ኖሮ እነዚህ ኃይሎች ያለፉትን 3 ዓመታት የት ነበሩ ብለን ማሰብ ይጠበቅብናል። ስለዚህ አማራ ህዝብ በውጭም በሀገር ውስጥም ተግቶ መታገል አለበት። በአሁኑ ጊዜ ብአዴንና ብልጽግና በተለየ ሁኔታ ኦህዴድና ብአዴን በተለየ ሁኔታ በሀገር ውስጥና በውጭ ጥሩ አድርገው የሚጽፉ አክቲቪስቶችን እየተጠቀመባቸው ነው። አደረጃጀት እየፈጠረ ነው። የተለያዩ የሚታገሏቸውን ሰዎች ስም በማጥፋትና የተለያዩ ስራዎች እየሰሩ ነው። በርካታ ገንዘብም እየከሰከሱ ነው። ስለዚህ ይህንን ነቅቶ ስለ ነፃነቱ የሚታገል ሰው በሙሉ ጠንክሮ መታገል አለበት። ባለፈው ጊዜ የቪዛ ክልከላ ኤሌክትሮኒክስ ቪዛ ከዚህ በኋላ ላልተወሰነ ጊዜ አይሰጥም በእድሳት ላይ ስለሆን ምናምን የተባለው ለማስፈራራት፣ አንደኛ ምርጫውን በሰላማዊ ሁኔታ እነሱ በፈለጉት ሁኔታ ለማስኬድ፣ በሁለተኛ ደረጃ የሚመለመል በርካታ ተባባሪ የመረጃ ምንጭ ወይም ደግሞ የድርጅት አባላት በርካታ ሰዎች እንዲመለመሉ ለማድረግ ለማስፈራራት እየተደረገ ስለሆነ የኢትዮጵያ ሕዝብ ለዚህ ሳትንበረከክ፣ በተለይ ደግሞ የአማራ ሕዝብ ከሚደርስብህ በደል ተነስተ ለነፃነት ስትል መታገል አለብህ። እኔ ስላልኩህ አይደለም፣ የደረሰብህ መከራና በደል በራሱ መገለልህና መናቅህ ለትግል የሚያነሳሳ ስለሆነ። በተረፈ ለተሰጠኝ እድል በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ አቶ አያሌው። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። በሀሳቡ የማይስማሙ መጥቼ ሞግታለሁ የሚሉ በተመሳሳይ ኃላፊነትም ሆነ በሌላ ያሉ ሰዎች ካሉ እድሉን እናመቻቻለን። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ሁንለው። እግዚአብሔር ይስጥልኝ። ዝግጁ ነኝ። እሺ፣ እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።